سلام يا تشويس بودكاست تكتايتوچاچن زاريم دمو باديس انغدا متنال كحمره غار نو زاريم نغنيو حمره يا نو چيقا نابكا بالبيت نيچ نا زاري كسوا غار بمينورن قويتا سلا عند يا بيزنس منغدوچ نا دمو يسواني راسوانم جورنيوچ شير اندتارغن ለኛ ኦዲየንስ ጠርተናታል አክብራችሁ ስለመጣሽ እናመሰግናለን እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ ቴንክ ዩ በጣም ሶ ሐመረ ማነች ብለን ጀምር ደስ ይለኝ ያና ማረን ግን እንደመታያት ይችላል እሺ ሶ ምንን ፓርት ለንገር አስተዳደግም ኦር ወደዚህ ወደ ቢዝነሱ አንዳንድ መጨረሻችን ቢዝነሱ ነው ሶ ወደ እዚህ ለመድረስ ብዙ አይነት ሐሳቦችን እናስባለን ለልጅነታችን ፓይለት አስበን ዶክተር ይሆንን ዶክተር አስበን የተለየ ፊልድ መረጥን ሰዎች አለ ሶ ወደዚህ መንገድ እንዴት መጣሽ የሚለው ከልጅነት ጀምሮ ብናቀሽ ደስ ይለኛል እሺ ከልጅነቴ እንግሊዝ ያደ 7 ነው ተወልጄ ያደኩት አዲሱ ገበያ ቶታል ይባላል አካባቢ የተማርኩት ደግሞ ሐምሌ 19 የህዝብ ትምህርት ቤት ነው ብር 50 ወይ 2 ብር በጣም ውድ ከሆነ እንደዛ ነው የሚከፈልበት በጣም ሰፊ ግቢ እና ደግሞ ክላስ ሩሞቹ ሲሊንጋቸው በጣም ከፍ ያለ ከዴስኩ በታች ነው ግድግዳው ከዛ በላይ መስታወት የሆነ ትፍሬት ላይ ተማርኩት እሱ በጣም ለኔ ትልቅ አስተዋጽኦ አለው የሚገርም አሁን ጣራውነስ ያለ ቤት ስገባ እንደዚህ ጎበጥላለሁ ማለት የሚመታኝ ይመስለኛል እና የሲሊንግ ከፍ ማለት የስፔስ የብርሃን የማሰብ ገደባችንን በበለጠ እንድናንበራቀቀ ወይም ደግሞ ሰፋ ያርገን እንድናስብ ያደርጋሉ እነዚህ እንግዲህ በሆነ ጊዜ ነው ተረዳኋቸው ግን ያ ትምህርት ቤት ትንሽ ብር ነው የሚከፈልበት የህዝብ ትምህርት ቤት ነው ማለት ብዙ ልጅ ሊወጣበት አይችልም ተብሎ ይታሰባሉ አይደል እንደዚህ አይነት ትምህርት ቤቶች ግን የእውነት ደግሞ እንደ ትምህርት ቤት ተሳስበው ስለተሰሩ የትምህርት ቤት ፕላትፎርም ስላላቸው የመጫወቻ ሜዳችንም በጣም ትልቅ ነው ፕሮፌሽናል ነው በቃ ስታንዳርዱ ነው የተጠበቀ ትምህርት ቤት ውስጥ ነው ተማርኩትና ያ ትምህርት ቤት እንደ ልቤ ውስጥ ያለውን ነገር እንደፈለኩ እንድሞክር በጣም ረድቶኛል እና ደግሞ እንግዲህ በእኛም ጊዜ ነበረው ማህበረሰብ በራሴ እንድቆም በጣም ረድቶኛል በያስባለሁ ምክንያቱም የኛ ማህበረሰብ ወይ ምን ያኔ በነበርኩበት ጊዜ አሁንም ይኖራሉ ግን በእኛ ጊዜ የኛ ወላጆች ትምህርት ቤት የሚያደርሰን ሰው የለም በዚህ መንገድ ከሄድክ አስፋልት መኪና ይገጫል ስለዚህ አስበበት ነው የምትባለው በራስ ነው መንገድ ፈልገህ የምትሄደውና በራሳችን ነው መንገድ ፈልገን የምንሄደው መጫወቻ ቦታዎች የሉም ስለዚህ መጫወቻ ክሬት ማድረግ ይተበቅብሃል ምንም የተሰጠን ነገር የለምና ጢባጢ በቀታል አይደንቲፋይን አደርጋለን የወደም የሚባል ጨዋታ አለ ቅልልቦሽ ስለዚህ ድንጋዋ ፋይን ይሆንሽ ድንጋይ መመረጥ አለብህ ለእጅ ምትመች እና እኩል መሆን አለባቸው የድንጋዮቹ መጠኖች እነሱን መጠን ማየት ቅርጹን ማየት መፈለግ ስለዚህ ከጠፍጣፋ ካራፍ ከመናምን ከሆነ ውስጥ ነው የምትፈልገው ስለዚህ ሞር ኔቸርን እንድናይ በጣም ረድቶናል ማለት ነው ከዛ ደግሞ አቋራጭ መንገድ መፈለግ መኪና ማሄድባቸው ግን ትምህርት ቤት ደግሞ የሚያደርሰን መንገድ ደግሞ መፈለግ አለብህ እሱን ደግሞ ስትፈልግ ዱርዮች አሉ መንገድ ላይ የሚያስቆሙ አትገቢም በተለይ ሴቶቹን ክፍል አትገቡም ምናምን ቢሉ ብዙ ፕሮምሶች አሉ በእርግጥ ሃይ ስኩል ነው እሱ ብዙ ጊዜ ኤሌመንተሪ ላይ ብዙም እንደዛ የለው ግን እንደሱ ነበር ከዛ ከብዙ ልጆች ጋር አብራ ትሄዳለህ ያወራ ትሄዳለህ እንደዚህ አይነት ነገሮች የኔን ህይወት ሰርተውታል ወይም ደግሞ የምፈልገው ምን እንደሆነ እንዳቅ ብዙ ነገር እንዳይ ስላደረገኝ የምፈልገውን ለማወቅ አልተቸገርኩም እና ከልጅነቴም አርቱ መሞከሩ ምናምን ነበር ግን ዋጋ ደግሞ አልነበራቸው ማለት ስለ የሳርካት ካልክ አርፋ ሀጥና ነው የምትባለው ወይ ዶክተር ወይ ኢንጂነር የሆነ ብቻ አምስት ነገሮች ናቸው የሚፈቀዱት ከዛ ውጭ ያለው ነገር ስራ ፈትነት ነው የሚታየው ሙዚቃም አይፈቀድም ብዙ ቤተኛ ቤት ምንም አይፈቀድም አዳመጥም አይፈቀድም እና እኔ ደግሞ በቃ የሚከለከለው ነገር የበለጠ ሁሉ ልጅ እንደሚጓጉ ያጓጓኛል ስለዚህ በቃ ዋና እንደው ጉዳይ የነበረው ሙዚቃ ነበርና እነሱን ቢጠየቁ ዘፋኝ ነው የምትሆነው የምባለው ከዛ መዝፈን ነበር ስራዬ ሬዲዮ እኮ ነው በሬዲዮ እኮ ነው ማዳመጥ ኦኬ ሬዲዮ ዘፈን ማዳመጥ አይፈቀድልኝ ስለዚህ አንድ የሰማትና ከዛን ይቀሩ ሙሉ ዘፈናው አሉ ሶሪ እነሱ ለህም ምናምኖችም አሉት ግን በቃ ወደ አርቱ እንደገባ አደረገኝና በደንብ ዲቴል የማይሰው ሆንኩኝ እነዚህ ማድረጌ ግን በጣም ያስገርፈኝ ያማታል
እንድባል አስደርገውኛል ምክንያቱም አንዴ ከነካው ነካው ነው አንዴ ካየህ አንድ ነገር አየህ ነው ከዛ ካየኸው በኋላ አሁን ይሄ እዚህ ጋር ነጭ ነው የሚታየኛል ኮረ ወይ ማሁን ይሄ ጥቁር ነው በቃ ይሄ ጥቁር ነው አይደለም ነው የሚሉ አይደለም ወይ የለም ነው የሚሉ ታር በቃ እኔ ደማ አይቻለሁ አለ ስለዚህ ፋይት ነው የሚሆነው ስለዚህ ምን አይነት ልጅ ሆንኩኝ ደረቅ ማትሰማ አስቸጋሪ ምባል ልጅ ሆንኩኝ ከዛ እነዚህ ደሞ ከነሱ ጋር ያሉት ነገሮች ደሞ አቮይድ ለማድረግ የዛፍ ቤት ምናም ሰራለሁ እንትን ላይ ጽድ አለ አጥር ስለዚህ ኮርነሯ ላይ ቤት ሰርማን ማማያቀው ማለት ቤት ሰራለሁ ድንጋይ ካገኘው እዛ ስርቃቃ ቤት አርክ ይሰራለሁ ሳር ነበር ሳሩ ስር ሰራለሁና እዛ ጋር ከተገኘው በቃ የሆነ መንፈስ ላይ ወላ ያለ አንዴ እንትን ላይ ሰቅላታል አንዴ ድንጋይ ስር አንዴ ምናም ስለዚህ ጸበል ይወስዱኛል ኦኬ ጸበል ወሰድ ነበር እና ጸበል ደሞ ሲወሰድ ሁለት ቤተክርስቲያን ነው ያለው አዱስ ገበያ ሩፋኤል ቢበር ቤተክርስቲያን አለ እግዚአብሔር ይባል አለ ከዛ አንድ ቁጥር ባስ ደሞ ልክኛ ሰፈር ጋር ነው መታዘዙ እና መጨር መነሽዋ ከዚህ ነው መድረሻዋ ደግሞ ሳሪስ አቦ ቤተክርስቲያን ነው እዚ ከሶስቱ እጣውጡልኝ ማለት ነው እና አቡ በደረሰኝ አንድ ቁጥር የባሷ በደረሰኝ ከዛ ደረሰኝ እሱ ሶጣ እና እዛ አላካለሁ እና ደግሞ የምትጠመቀው 3 7 ነው 3 ዊክ ማለት ነው 7 7 3 ሳምንት ትጠመቃለህ እና በጣም ነበር እንጂ ማረርኩ በቃ መሄዱ መምጣቱ ምንም የፈለገውስ ጉድጓዱስ ቢከቱኝ ያችን ኢንቫይሮመንት ሰራታለሁ እኔ ለኔ እንደሚመቸኝ ነው ማደርገው በቃ እኔ እንዴት ልበል እንደ ውሃ ወይም እንደ ሊጥ ነኝ በተቀመጥኩበት ሁሉ ሼፕ ነው የሚይዘው እንጂ እንትን አይደለሁም እንደዚህ አልቆምኩም ነበርና እንደሱ አደርጋለሁ እንደሱ አደርጉና አባቴ ይጠይቀኛል ዛሬ አልጮሽም ምናምን ይለኛል ማለት ነውና እንዴት ነው እንደዚህ አይነት ጠይቄ የሚጠይቀኝ ብቻዬን ሄድኩት ብቻዬን ሄጄ ነው የምመጣው ብጮህስ እንዴት ነው ያቀዋለሁ ኮንሽስ አትሆንም ማለት ሰው ሲጮህ መቼ አቦ ሳሪስ ባንድ ቁጥር ማለት አንድ ቁጥር ውስጥ ገባለሁ ከዛ ደግሞ ከዛ ነው የምትነሳው ማለት ደግሞ መጨረሻው ደግሞ እዚ ነው እዚ መሃል ላይ ወራጅ ምናምን ስለሌለው አትጠፋም ተብሎ ማለት ነው ትንሽ ነኝ እኮ እንደዚህ ሲሆን እንግዲህ ምናልባት 8 አመቴ 9 አመቴ ምናምን ይሆናል ወይም 10 አመቴ ያው 11 አመት ብቻ ግዛ ከትንሽ ነኝ ግን ያው ኤሌመንተሪ ተማሪ ሆኜ ማለት ነው እንደዚህ አደርግ ነበርና ከዛ ምንድነው የሆንኩ ሄድኩት ስለማየው እንዳልኩ ማየው ነገር ስለሆነ እኔ ትክክል እንደሆነ ይስማኛል እነሱ ብድናትን ቢሉኝ ወይም ያማታል መባል ትክክል እንደሆነ ይስማኛል ከዛ ደግሞ ወደዋለሁ ይሄን እና የሆነ ጊዜ አይ ቲንክ አሞኝ ይሆን እንደላለው ለምን እኔን የሚመስሉ ሰዎች ይሉ ነው የሚሉ እኔ የመረጥኩት ይሄን ነው የሚሉ ሳይሆኑ በተመረጣላቸው እሺ ብለው የሚቀበሉ ናቸው በዚህ ይባል እሺ ደግሞ በዚህ ያለው በዚህ እሺ የሚሉ ናቸው እንጂ ነው እኔ መንገድ ይሄ ነው የሚል ሰው የለም በአከባቢም በቤታችንም በዘመድም በምንም በቃ ይቻላቀም ከኔ ጋር የሚመሳሰል ሰው የለምና አንዳንዴ አልተወለድኩ ይሆን እንዴ ይሁሉ አስብ ነበር ልጅ ሆኜ ይዝም ቢወርጄ ይሆን ለዚህ የመወለድ ፕሮሰሱ ላይ አላለፍኩኝ እስኪ መስለኝ ድረስ ተጣራጣረው ነበር የልጅነት እንትኔን ማለት ነውና ከዛ ጸበል ምናምን ሲወስዱኝ በትልቅ ጸሎቴ ማለት ፈራለሁኝ ትንሽ ፍራቻዬ ነበረው ከዳንኩ ያማታል ብለው ስለሆነ ከዳንኩኝ እንደነሱ ልሆን ነው በዚህ ጂስ ባርሽ በዚህ ብራም ለለውና በእናት በቃ እንዳታድነኝ ነበር ማለት በዚህ ወቀጥ ወደሽዋል ነበርሽበት በጣም ነው ሞደው እና ምርጫ ነኝ ምርጫዬን በደንብ አውቀዋለሁ በጣም ሃፒ ነኝ በቃ በራሴ ህይወት ውስጥ ሃፒ ነኝ ከራሴ ጋር ማረገው ወሬ በጣም ያስደስተኛል ዝም ብዬ መንገር ለመንገድም እንደዛ አላስበው በጣም ጊዜ ሰጥቼ ቁጭ ብዬ ምናምን ነው ቁጭን በኋላ ቤት ስገባ እንትን ከሰራው በኋላ ነው ማረገው ከራስ ቤት ስገባ ጫማ ጠርግ ነበር ምግብ በጣም ብዙ ስራ ሰራለሁ ብቻ ምንም የቤቱ ስራ እኔስ ከመጣው ለመታዘዝ በጣም ፈጣን ነኝ በጣም ካልኩሌቲቭ ነኝ እንትና ታርቼ እንትና አርጌ በዚህ እጄ በዛ ምናምን ነው የምለው ስለዚህ ይልኩኛልና በስፒድ ስለመመጣ ለልባቸውን አደረሰላቸዋለሁ ስለዚህ ሁሉ ሰው ይልከኝ ነበር እና እንደሱ ነው ይሄን አርጌ ከዛ ቁጭ ብዬ አስባለሁ ነው የምለውና ለማሰብ ጊዜ ሰጥ ነበር አሁን ነው ነገሮችን የበተንኩኝ አሁን በእነዚህ በብዙ ጥያቄዎች በኢንተርቪውቹ ነው እንዴት ነኝ ግን እኔ ምንድነው እንደዚህ ሆንኩት ሚለው ስፈትሽ እነዚህ መልሶች ያገኘውትና ልጅነቴ እንደዚህ ነበር ስለዚህ እዛ ጋር ያ በሰፊ በተመርሽበት ትምርት ቤት ባገኘሽው ሰፊ እንትን ነው አሁን ላይ እየደረሽበት መጀመሪያ ድሪም የነበረሽ ዛሬ ላይ እየደረሽበት ነው ማለት በልጅነቴ ስታስብ የነበረው እንዴት መሰለ በልጅነቴ ሳስብ የነበረው ህይወት ነው በየቀኑ መኖር ማለት ገና ወደፊት ምናምን ብዬ ኖር ያላቀ እዛ ቤት ውስጥ ነኝ ያለሁት ያ ነገር የለም ምን የሚፈልገው ነገር የለም ግን ክሬት አደርጋለሁ እኔ የራሴን ዓለም በየቀኑ እየፈጠርኩ ነበር መኖርውና ዛሬ ታየኝ ኖሮ ነበር
من المدفيت منامن بيجي جينا كبيتو تجي منامن على السبب مدرسو أهونو نورا ثالو دالكو زافلي مو تجي دينغاي سرم قبتشي من المارج غرفارلو ما غرفارلو بنيجزي ما غرف تجارة لما كتورفيت ثغرفة كمتة من أرجان وثبل بقمت غرفارل إنجي ميجز اللهم سويل غربيتن بولم غرفارل يكونوا تتحال من النورمال لما غرف سلزي دولالة ما غرفين بزوم بطل ستوماني أني بجوانا ونيت تدس جلوين أبيه كانوا أم هالجون هي وصلنا برا من أورجن أو نندزي فورميزو جكا نندزي آرت ما من جن على برين نندسو أنا بيكتشر على برين أسو بيكتشر إمتى كولر كبوالا هي بيكتشر إمتى يا باند إنترفيو لي أو بليلام سامتشارلوين يا أرتيست سأل منا من دمتي إنتن بينا برا سامتشارلونا أهون لي ميكت على نكر أهون بالجنة تندالكو عند دريم ماركوين برا سالي مهون سالي مهون موسيقى إنيا مهون موسيقى مور كمزفنو إنسترومنتون فلقنا برا متشوت بقى براسي أهون لما سالي كزفنكو يعجبيس فلقني يلا قلني أشي ما عجبيون كتمار كتم مزفن أنت منو جوا أبرا مزفن تشيلال لنا ما ساترن بقى هيوتي وست بزو أنت نا بيعرق اللي منا من ميلونا قروشين دينور الفلق لنا براسي متشرسنا فلقونا إنسترومنت ممار وانا ممار مكينا من دات منا من نزي بقى بيزيك نقدر هو تاني ميا كلونا قروش ناتشو بيجي كرجل نتى ندري ما اسمه متقاشونا بروس هاتشوم نبر إنه هو دلما درك كتشول سالم لي آه مسكام يا كرارنا بيانو كرجل تدرك كلو مكينا من دالو وانا بتام قبزني قاني كلو إنه النزي نقروش له هو تي بتام دك مم بيجي ندري ما اسمه متقاشونا بره ما درك كتشون ناتشو بزوجي ماسك متقاشونا بروح عندهم هنا نمارا عندهم هنا ممارا عندهم هنا بدرك بيجي إنه ماسك متو، قلنا نزينا قروش تتراكمو، أندريسيونو، دمونو شو كان نبكان ولود. يا كارجنة جم روس تاسبينا برو أوردمو، متنور يا شو هي وتوش زاري لي ميادر سورة ساتشو دونو متاجي بيهون نورو، دريمز لمدنا إذا أنت ليش يكبرش بتمكن. أهون نزينا قروش بتمرت وين بكاركلم تكارس أو أي متو ما هو لمسالي. حساب تمرنار، هستري تمرنار، منا منا لله كلهم من دكار كلام هنورو، مجمع راستي بترجعو منا من ديت النمي سارة، يعني غير تمرها، إيه بامستي سميت واسو تشجن منا كنيا تشونا كروش ناتشو، إن من مثلاً إنيا عين الجغر أفنجا جورنا نبلن منا سب أبزاني كذي ما رفنا، سلزي وتشي هنا نكر كلايه، بكلايه لا، كليلي لا منا متبالونجي، وستي على ويتا. تكبرنا تلوم دزانو كو يعني مكو بشتني أسوالي وست الله يتعين سلام ماورانو دالكونو نهي تعيينيا نسوي تعيشو كال تعيش بشتني أنا نسولو كلا يوم أنا ثنيه أنا إن دزي تعيينيا الكل بقاتنش زور بلو بار سلزت قبل تطلع مكتب ولا تزي هي تدقفو تمرت بيت مسلمان قات تدقفن إذا مارنونا قرار لا أنا ميزان دوا كلا يزات تأكي هني ما رثنا أنا إن دبشتني أنا راسي نايتشي نو يتكمل كو تاي دريمز النزي وسط اللهن أكمل مساج، بوسط من ما درت شلال من ما فطرت شلال مكناتهم إن ده اللهن من التكام بتشون كل شو سويج عمل وسط ينبرو برينتيونو ناتشو، أهون هنا إنيا فطارو سويج ولا تنيا جزينو ميو، إنيا لما جمر جزينو منايو، يفطارو غير ولا تنيا إنه ميو، كنيا كانوا أبرو ميو، مكناتهم بارلو تناكر ستيل إن ده سبب ملاي هوني شلال، عمل وسط إن ده كارلس أم 100% ما يورد ما ميجرم. بوست أчин من الناس وانس ميراكل بكتبت أما ميزينج هو أنا قرنو سيوت أجن بارلو ما تير أنا متعرفكم بارلو أنا قرنو متعرفكم كلاتهم إيهم براتم هي هنا سوف تروتهم إتشن جامدهم هي هنا سوف تروتهم السودامو أيدي تعرفكم نزين نقولو تاجا سبونج على رن دمس على كوست زيجا برات إتشي هون ستاتشو عندن فتارة لاتشو هذي إتشن بروني فتارة لا إيهنا بتشي فتارة سوية لا ما تعرفي أزكى لا إتشن سبونج على لا لا يم إتشن يم تطاونو جو ساند هاي أب كامبانيو تشارلو Gen and my cargo rumah anda soye rumah anda cargo rumah ayu. Kesalih kalau orang no, even ia goodelo ino roh. Ia hanya cina kerana berjuangan ganal tapat teraj. Sebab itu suasana tapat teraj alat kita macam. Jadi ini ayu rumah kasih balai. So zauhst ya mai sen agam, mana anda sahderkan proses sahderkan udah menderan dah menawar tu. Wei udah mita ye negar dah menama tu. Baiknya karikalam mustilah. Alat marno, ye lah bagai negar. Mana ada pas bermana tuh. وستي نقرأ الناس وست يا من لاتهم شو مسويش practice سلام ما يدرجوت deep قبته عايزك بتلاقيهونني بأرثوذكس من لاتو استنبركو سلزي الناس زا familia وتشو ستايك بزوت يجيك فكر لهم
ምንድነው እንደ ሀጢያትም ይቆጠሩ ጥያቄ ከጠየቅ እዚህ ብዙ ጥያቄ አጠይቅም ካልጠየቅ ደግሞ መርስ የለም ግን ጥያቄው ይቀመጣል በውስጥ ብዙ ሰው ብዙ ጥያቄ ያለው ቢያስባል ያልተመለሰለት ሶ እሱ ነው ያንን ነገር ነው ያየሁት ዳዊት ድሪምስ ጋር በግድ ነው ልኩት ፈልጌ እንደዚህ ነገር ያስፈልገኛል ማን ብያ አይደለም ይልኩት ባለቤቴን ይዞኝ ሄደው በግድ ነው በጣም በቃ ምናው ምላልኝ ለኔ አሁን ለኔ እኔን የሚቀይር ሰው እኔን ሞቲቬት የሚያደርግ ሰው እኔን የሚያነሳ ሰው ይኖራል ብዬም አላስብኩም ሶ ሳሲ ሄድ ግን በውስጣችን ያለውን አቅም ሳይ ለመጀመሪያ ቀን አንቢሊቨብል በቃ በጣም የተደሰትኩት ምክንያቱም ይያረኳቸው የነበሯቸው ነገሮች በጠቅላላ በውስጤ ከውስጤ ያለው ነገር ነው መጣቀም ደግሞ ያለብን ከውስጥ ነው ይገርምህ የውስጥህን እይታ እንዲያይ ነው ይሄኛው አይን የተሰራው ማለት ከዛ ቀጥሎ ነው የተገኘው መጀመሪያ አርገነዋል አፍንጫ የተሰራው መጀመሪያ ያሸተትከው እንድታሸት ነው አሁን እንጂ ያ የሌለውን ነገር ነው የሚመስለን ግን ሶ ይሄኛው ሁለተኛ ነው እነዚህ አምስት የስሜት ዋሶች ቀጥሎ መደረግ ያለባቸው ግን እንደመጀመሪያም እንደመጨረሻም ተደርገ የተቀመጡ ስለሆነ ብዙ ሰው ዘክቷል በዛ ካላየ አያምንም ካልሰማ ይሰበካል አያምን ያንዳንዱ ነገር ካልነከው ሁሉ ነገር በቃ ሮንግ ነው ብሎ ነው የሚያስበው ሶ ይሄ መማሪ ደግሞ ምጭቃና አፍካ እንዲፈጠር አድርጎታል ባለቤትሽ ቀድሞ ያየው ነገር አለ ባንቺ በደንብ የመጀመሪያው ደጋፊ እሱ ነው ለምሳሌ ያረኳቸው ማረጋቸው ነገሮች በጠቅላላ በህይወቴ ውስጥ ማደርጋቸው ነገሮች ብዙ ሰው አሁን ዳርኩ ጸበል ምናምን ነው እንደሚመስለኝ እንደገፉኝ አያቀምና ዋው ወናምን የሚለውስና አንዳንዴ አውቆም ይመስለኝ ነበር የምር ታይቶት ነው እኔ እንደማየው እኔኮ ዋው ነው ለኔኮ ዋው ነው ግን ሌላ ሰው ዋው ብሎት አያቀም እኔ የምሰራው ነገርና እሱ በጣም ሲያደንቀው ያንዳንዱ ማደርጋት ነገር በጣም ነው ኢምፕረስ የሚያደርገውና ባሰፒ ከዛ እንዴ ይታያል እንዴ ለሌላ ሰው እንዳልኩ በራሴ ዓለም ብቻ ነው የምኖረው ምንም ራሴ ነኝ ደጋፊ ራሴ አጨብጫቢ ራሴ ሸላሚ ነኝ ራሴው ፈጣሪ ነኝ በቃ ያልቃል እኔ የኔ ህይወት በጣም ሃፒ ነኝ በራሴ እና ምንም ሰው መጣም አልመጣም በቃ ዘግቼ ነው የኖርኩት ኤክስፔክቴሽን ነኝ ማለት ነው ግን እሱ እንደዛ ሲለኝ በጣም ነው የተደሰትኩትና እሱ በደንብ ይገባዋል እኔ ማስባቸው ነገሮች ይገቡታልና እሱም አልተማረም መጀመሪያ ተምሮም አይደለም ግን ሰዎች ሲያወሩ እና የሚያወሩት ነገር አገጣጠመውና እቺ ልጅ ብታየው ሞር ለሷ ሞር ላንቺ በጣም አንተ ደም ይዳትማር ነበር ማለት አሪፍ ነው ካልክ ሂድና አንተ ተማር ላንቺ ነው ይለኛል ግባሁን እሱም እንደዚህ ኤክስፕሌን ባያደርገው ግን አሉት የታዩት ነገሮች እኔ በማር ወይም እዚህ በገባ በህይወታችን ሚሊየን ነገሮች አፕን እንደሚያደርጉ ታይቶታል እሱ በቀላሉ ነገሮችን እንደዚህ እንደምቀይራቸው ገብቶታል ወይም ደግሞ የኔ አስተሳሰብ ሴት አፕ ነው ዛ ያለው ብሎ ታይቶታል ብቻ ይመስለኛል እንደዛ አሪፍ ነው ልጆችሽ ላይ አሁን ለምሳሌ አንቺ ያለሽበት መንገዶች አሉ እና አሁን ያሉደርሽው ልክ ያንቺ ሐሳብ ውስጥሽ የነበረው ሐሳብ ዲከበር የፈለክሽው በጊዜው ሐሳብ ነበርሽ አሁን ልጆችሽ ምን አይነት ሐሳብ ያስባሉ ከዛ አንቺ ምን ያህል ትንታያቸዋለሽ የሚገርምህ እኔ እንግዲህ በራሴ መንገድ ነው ማሳደግ የምፈልገው የራሴ ዓለም አለኝ እና ራሴን በጣም ወዳታለሁ በጣም ነው መኮረው በቃ በራሴ ለብቻው አስቀምጬ ምሸልማት አይነት ልጅ ናትና ልጅ ስወልድ በቃ ቁጭ ብዬ ነው ማሳደገው ልጆቼ አልኩኝ አሁን ይል እንደዚህ ምላቸው ምናምን አሁን ደርድሬያቸዋለሁ በደንብ ኳሊቲ እንደሆኑ በደንብ እያወጣኋቸው ነው ምን አይነት ሰው ነኝ ምን አይነት ሰው ሆኜ አገኘሁት ወይም ማስታወቂያ ነበር የምሰራው ማስታወቂያ እነዚህ ቢልቦርድ ላይ ምናምን የመጀመሪያዎቹ ማስታወቂያ ከሚሰሩት መሀል ነበርኩኝ እና ብዙ የማስታወቂያ ድርጅቶች ባለቤቶቹንም አስተምሬያለሁ ግራፊክስ እና ኮሬል እና ፎቶሾፕ ምናምን ሳይመጡ ወይም ገና እንደገቡ እኔ ተምሬያቸው ነበር እና በጣም ብዙ ሰው አሰልጥኛለሁኝ እኔ እየተማርኩም እየሰራሁበትም ስለነበረ ለእኔ በጣም ቀላል ነበር እና በቃሌ ነበር የማውቀው በቃ ምን የተሳሳቱት ምን ነክተዋት እንደሆነ ይገባኛል እዚህ ቁጭ ብዬ ገና በድምጽ ነው ማውራ አይቼ አይደለም እንትን ሆነብኝ ገና ሲሉ እንትን ብለው ማለት ነው ይገባኛል ምን እንዳረገ በቃ ቀጥሎ እዛን ያህል ሴንስ አረገው ነበር እና ማስታወቂያ እየሰራው የራሴን ካምፓኒ ከፍቼ ነበር እና ልጅ መውለድ ሳስብ ግን ስራዬን አቁሜ ነው ወደ ልጅ የገባሁት ማንም ሰው አላመነኝም ምክንያቱም ጠዋት ወጥቼ ማታ ነው የምገባው ለሊት ነው የምነሳው 9 ሰዓት ነው የምነሳው ሁሌ ማለት ከዛ አሁን አንተ ስደውልልህ ወይስ ምሳ ሰዓት በለው 12 ተኩል ስለዚህ በጣም ረጅም ሰዓት ነው በቃ ብዙ ሰው ሚናቃ ነው የሚመስለኝና ልጅ ሶልድ ደግሞ ቁጭ ብዬ ነው ማሳደገው አልኩና ይሄንን ትቼ ነው እዚህ ጋር የመጣሁት
ምንድነው ኳሊቲ በያይህ ፎከስድ ነው አንዱ ፎከስድ ነው ማላቀውም እኮ እንዱ በደመነት ባህሬ ነው ያልነመነኖሮ ነገር አለ ግን አንዱ ስኬታማ ደግሞ ፎከስ ማድረግ ነው ስለዚህ በጣም ፎከስድ ነው ስለዚህ ልጅ ነው በቃ ልጅ ላይ ፎከስ ማድረግ አለብኝ ስለዚህ ልጆቼን እንደኔ ማሳደግ ነው ፈልጋው ነው የመጀመሪያው የኔ ፍላጎት ማለት ነውና እኔ እንዴት ነኝ እንዴት ነው ፈልክሹ በየራሴን ስጠይቃት እንደኔ ምን ምንሽን ይሁን መልኬን መቼም አይደለም ጸጉሬን ምናምን አይደለም መመመኘው ግን እኔ ምን አይነት ልጅ ነኝ በፈልገው ነገር እጄ መጠየቅ በጣም ጠያቂ ካልተ መለስችልኝ የማልሄድ አኞ ወይም አስቸጋሪ ደረቅ መባረው ልጅ እንደሱ ደረቅ እንዲሆኑ መፈልጋቸው ማለት ነው ሞካሪዎች ችግሮቻቸውን በራሳቸው መንገድ መፍታት የሚችሉ ምክንያቱም ሁሌ የሆነ ችግር ሳይ ሶሉሽን ነው የሚታይ ከፈልጋለሁ ማለት ወይ ምናምን ቢይ ችግሩን አላሽ ሞኖሞናት እዚህ በጣም ችግር ፈቺ ነኝ ባንድ ጊዜ ነው የሚታየኝ በጣም በቀላሉ ይታየኛል የሆነ ችግር ሳይ መገልበጥ በጣም ቀላል ነው ለኔ ይሄ ቀላል ግን ሆኖ ከልጅነት ጀምሮ እየፈተው ስለመጣሁ ማለት ነውና እንደዚህ አይነት ልጆች እንዲሆኑ ከዛ ደግሞ አገራቸውን የሚወዱ እና አሁን ያገሬን ለምን ይወደድኩ ቢይ ሳይ ምንም ይወደድ ነገር አለ ዞሮ ስትል ቆሻሻ ነው ዞሮ ስትል ጦርነት ነው ዞሮ ስትል ምናምን ነው አይገርም ምኑን ይወደድኩታል ለራሴም ራሱ አላቀውም ለምን እንደምወዳት አላቀም ነበር ከዛ ግን እንባይ ይመጣል ምን አሁን ኃይሌ ሲሮጥ አንደኛ ሲጣር ብዙዎቻችን አለቅሳለን ለምን ታልቅሳውን ታቀዋለህ አንተ እንደዚህ ብለ አተብራራው ግን የሆነ ባንዲራ ስናይ ባችን ይመጣል እንደሱ አይነት ሲንስ ያላችሁ ልጆች እንዲሆኑ ግን እሷ ምንድናት እኔ ቆሜ እንድናገር ያደረገኝ ምንድነው ኮንፊደንስ የሰጠኝ ነገር ምንድነው ሶሉሽን እንዳመጣ ያደረጉኝ ነገሮች ምንዎቹ ናቸው የትኛው ኢንግሪዲየንቱን መፈልክ ጀመርኩ ማለት ነው ራሴ እነዚህ ጥያቄዎች ራሴ እንዳያረጋግኝ እና እነሱ ነገሮች ሳያቸው አንደኛው ሰፊው ሲሊንግ ትምህርት ቤቴ ሜዳው አባራው የነበረን ገባህደን ተፈያደርገን መንገድ ምን ሄደው ቃዎችን እናመጥን ትምድነይ ጥባጥቤ ቀጣሉ ድንጋዮቹን መምረጤ ያ ምን አደረገኝ ከኔቸር ጋር ኮኔክትድ እንደሆን አደረገኝ ብዙ ሶሉሽን ያመጡ ወይም ደግሞ ስኬታማ የተባሉ ሰዎች አይታቸው ከሆነ ስኬታማ ያረጋቸው ለምሳሌ አውሮፕላን የሰሩትን ሰዎች ብንወስድ ምንድነው አውሮፕላን ያሰራቸው ወፏ ናት አይደል ወፏ ነው ፍሊፕ ያደረጓት ምንም ከፀሐይ በታች ምንም አዲስ ነገር የለም አለ አይደል በስተስማማል ተፈጥሮ አይደለም ነገር ግን መቀየር ነው ወፏ ይተቀየራል የሆነ ነገር አይተው ወደ ነገር ተቀየራል አይደል ነው እና ምን አይተው እንደቀየረ ሰርች ማድረግ ነው ምኑ ነው ወደዚህ ያመጣው እንትን እቺ ፖፔት ነው ምናምን ተባል መጫወቻ አይታቸው አይደል ደበብል ነገር እንትን ማስከፈን አይ እንትናት ይሄ ቃሲ መጣ ጣሽ ምን አረጋ እኔም አላየ እንትን አለ ጉግል አርጌ አላየሁትም ግን እሱም ልጆቼ ገዛንና ይወዷታል ሁሉ በጣም ልጆቼ ይወዷታል አሁን የተፈጠረች ነገር ናት እርግጠኛ ነኝ ይሄ ሰውዬ እቺ ጣሽ ምትሏን አይቶ ነው የፈጠረው አልኳቸውና ነው እስቲ ፈልጉ ብለው ጉግል ሲያደርጉ የሆነት በሱ ነው ኢንስፓየር የሆነው እንደዚህ ጣሽ ምን አረጋታል ብቻ እሱ አይቶ ነው ስለዚህ የሆነ ነገር አይቶ ነው የሆነ ነገር መትቀየረው ስለዚህ የሆነ መነሻ ነገር አለና እኔም ምን ነው ምን ነው እንደዚህ ያደረገኝ ስለዚህ እነዚህ ነገሮች ናቸው ከኔቸር ኮኔክትድ መሆኔ ሶሉሽን በቀላሉ ማምጣት እንድችል አድርጎኛል በጣም ከኔቸር ጋር በጣም ኮኔክትድ ነኝ በጣም ብዙ አትክልቶች አሉኝ አሁንም በጣም ነው ሞዶ ካትክልት ጋር መሆን ስለዚህ እነዚህ ነገሮች አንደኛዎቹ ናቸው እነዚህ ደሞ ሶሉሽን ስለማመጣ ስለሚታየኝ ደረቅን በባል አይቼ ነው ይደረኩት ታይቶኝ ይደረቅ ነው የሚሉት እንጂ እኔ ታየኝ ልጅ ነኝ ስለዚህ ያ ከታየኝ ደሞ ማንንም ሶፊት ጋር መቆም ይችላል ትልቅ ነው ትንሽ ነው ምንድነው ምናምን ነው ፕሬዝዳንት ነው ምናምን አትልም ያንተ ጉዳይህ ነው በቃ ምክንያቱም በጣም በቃ ታይቶሃል ስለዚህ እንደዚህ ነው እንደዛ ነው እንደዛ ነው ብለህ እንድታቀርብ ያደርጋል ዛትስ ዋይ ዶክተር አብይ ጋር ጭቃ ይዤ ሄድኩት አይደል ስለዚህ ኮስታስ ታስበው እንዴት ጠቅላይ ሚኒስትር ጋር ጭቃ ይዘህ ሄዳለህ ያሳፍራ በጭቃ አይን ስታየው ማለት ነው ጭቃ እንደ ቆሻሻ ብዙ ሰው ስለሚያየው እኔ እንደ አይስክሪም ነው ያየኋት ባና ሲጓጓ ነው የታየኝ እንጂ እንደዚህ ስኮረኩ አልታየኝም እንደሱ ይታየኛል ባ እንደሱ የሚታየኝ ልጅ ሆንኩት እነዚህ ነገሮች ናቸው ስለዚህ ልጆቼ አማሳደገው ወይ እናት መሆን ያለብኝ እንዲሞክሩ መፍቀድ ነው አሁን እኔ በመሞከረባቸው ወቅቶች አልተመሰገንኩም እንደ በሽተኛ ስለምታይ አልታቀፍኩም ጎሎኛል መታቀፍ ጎሎኛል መመስገን ጎሎኛል አፕሪሼት መደረግ ጎሎኛል እነዚህ ጎዶሎቼ ናቸው ራሴ የሞላው ምስጋናው ምናም ራሴ የሞላው አሰድጋታለሁ ሀመረ ማቀፍ ግን ግዴታ ይሆነ ያንተ ጀስ ፈልጋለህ አይደል ሶ ልጆቼን አቀፌ
ከዛ ደግሞ መልክ እናት መሆን አለብኝ የሚለው ፕሪንሲፕልስ ከባው ማለት ነው። ስለዚህ 100% ልጆች ይጋኔ አራት አመት ሲሞላቸው ትምፍሬት አስገባለሁ ለሁለት አመት አጠፋለሁ እና ምንም ሰራተኛ ሞግዚስም አይኖራቸውም እኔ ነኝ ሰራተኛቸውም ሞግዚሳቸውም እኔ ነኝ በቃ በእኔ በኩል ነው የመጡት ምን ይል ማሳደግ አለብኝ ብዬ ስራዬን ትቼ ተቀመጥኩ ማለት ነው። ሶ ልጆችን ሳሳድግ የኔ እንግዲህ ከልጅነቴ ውስጥ ማውጣት ጀመርኩ ማለት ነው። አንዱ እንግዲህ ዶሮ አለ በሁላችንም ግቢ ውስጥ እንቁላል ሱቅ ውስጥ አይገኝም ነበር ማለት በቃ አይሸጥም ሐሳብም አልነበረም የሚሸጥ ችግርም አልነበረ። ስለዚህ እንቁላል ልጆቼ ፒክ እንዲያደርጉ ከዛው ዶሮ እንቁላል አስፈልፍዬ ጫጩት ተፈልፍሎ እንቁላል ሰጥቼ እንደሱ ነው ከጫጩት ጀምሮ አይተዋል እንግዲህ እንቁላሉን ሰጥተው ጫጩት አስደርገው ከዛ እንደገና ተመልሶ እንቁላሉ ሲመጣ ያዩ ነው ያደጉት። በጣም ኔቸር ውስጥ ነው ያሳደግኳቸው። ያንን መብት ውሃ ማንቦጫረቅ ውሃ ሁን አይፈቀድልን ውሃ ዝጋ ምናምን አይደል በቃ በደንብ ነው ያፈሰስን ውሃውን በደንብ ነው ያንቦጫረቁት እንደሱ አድርገው እንዲያድጉ እነዚህ ነገሮች አወጣኋቸው ማለት ነው። እንቁላል ማንሳቴ ውሃ ማንቦጫረቄ አትክልት መቆፈር ከዛ ደግሞ ከኛ ቤት የሆነ ነገር ከበቀለ ግብረ ቤት ደግሞ የሆነ ነገር ከበቀለ ታደርሳል አድርስቱም ሼር ነው የምታደርገውና እንደውም የሚመስለኝ በግምት እየተነጋገሩ ይመስለኛል። ምክንያቱም እዛ ቤት ቆስጣ ካለ እዚህ ቤት ድንሽ እዛ ቤት ቲማቲም ነው እዛ ቤት ቃሪያ ነው እንጂ ሁሉም አንድ አይነት ነገር አይተኩም እና በቃ ሲደርስ ተቀበላለን በቃ እና አድርሱ እንባላለን። እኛ ቤት ስለበቀለ ለኛ ቤት ካፊያ ላይ ሰጥም እኩል ይቆረጣል ስምንት ጎረቤት ካለ ለስምንት ነው የሚካፈሉ እና እናደርሳለን። እነዚህ በጣም የህይወቴ ዋና ነገር እንደሆነ አየኋቸው። የሚገርም እንደ ፒላር ናቸው በቃ አሁን ዝም ብሎ ነው የሚመስለው ትላካለ ታደርሳለ ትመጣለ ቃ ይዘው ሲመጡ ከርቀት ካየ ተሯሩጣን ነው ምን ሄደው ማለት የሆነ ክፍያ ያለው ነው የሚመስለው። አንድ ብር የለም ምንም ብር ምናምን የለው ትሰማለህ ትመሰገናለህ በቃ ከዛ ያለፈ ምንም ነገር አይሰጠንም በቃ ግን ተሯሩጣን ደንቃ ተቀብለን በር ላይ አድርሰን ተመርቀን እንሄዳለን። ዋልዩ ነው ያቺ መመረቅ ምርቃትን አክሰፕት ኢቭን ለኔ ቤት እየሰጠን መርቆ ካልጨርሰን ትሄድ እንደዚህ ወርወራ አይደለም ተመጎማ ምርቃት ማለቅ አለበት ሶ እንደሱ ነው የነበረው። ስለዚህ እነዚህ ነገሮች ዋጋ ሰጣቸውና አክቲቪቲ ያረኳቸው ማለት ነው ለልጆች። ስለዚህ እኔ አሁን ሆም ብዬ ማድረግ ጀመርኩ። ሆም ብዬ ጎረቤት እንዲያደርሱ እኩል ማካፈል ኮንሺየስ ሆኜ በደንብ የከፋፈል ስንት ጎረቤት ነው ያለን ከዛ አባጫማ የሚባል ሀረግ ነው በቀላሉ ይበቅላል እሱን ተክለን እሱና እንድናደርሰን ሸንኮራ ነበረኝ ግቢ ውስጥ ቸኮራ እናደርሳለን ያሉትን ነገሮች እናደርሰን እንቁላልን ጨምሮ ማለት እንቁላል 12 ጫጩት 12 እንግዲህ ሲፈለፍሉ 8 አረጋዋለሁ እንቁላሉ እዚህ እንቁላሉን እንሰጣለን እና ነጎረቤት እንደዚህ ያደረሱ የተመረቁ ያገዙ ሰርቭ ያደረጉ የሚያድጉ ልጆች ማምጣት ጀመርኩ ማለት ነው። እሱ ቀጥ እንዲሉ አድርጎልኛል እና የእውነት ሰርቶልኛል በደንብ ልጆቼ ላይ። ስለዚህ በጣዋት የሚነሱ ኮንሺየስ ሆኖ ራሳቸውን የሚችሉ ትንሿ 9 አመቷ ነው ትልቁ 12 አመቷ ነው ግን ራሳቸውን አልጋንጥፈው ቤታቸውን አጽድተው ምንም ነገር ይሰራሉ በቃ ስራ የሚባል ነገር ይሰራሉ እንጀራም ይጋግራሉ እንደ አክቲቪቲ ነው የምናየው እንደ ስራ ሳይሆን አክቲቪቲ ያዩታል። ግን ጫማቸውንም ይጠርጋሉ ኤቭሪቲንግ ያደርጋሉ ትምህርታቸው ደግሞ ያጠናሉ ይማራሉ። ግን እኔ አሁን ለምሳሌ አጥኚ ልጅ አልነበርኩ ማጠና ልጅ አልነበርኩ ክላስ ማራለሁ በቃ እንደ በቃ ክላስ ምክንያቱም ሙሉ ቀኔ ቡክድ ነው በቃ ትምህርት ቤት ሰዓት አለኝ የመጫወቻ ሰዓት አለኝ ከዛ ደግሞ ቤት ስመጣ ደግሞ ልላካለሁ። ስለዚህ ምንም ትርፍ ኖራ ሌላ ድጋሚ ትምህርቱን የማይበት ጊዜ የለም። አንዳንዴ ነው ቻንስ ያለው ትምህርት አንዴ ክላስ ስትገባ ነው ቻንስ ያለው ጨዋታም ውጭ ሰውታ ነው ቻንስ ያለው ቤት ስመጣም ስራ ነው። ስለዚህ ሁሉም እንደዛ ናቸው። ስለዚህ ስማር እማራለሁ ስጫወት እጫወታለሁ ስላክላካለሁ ማለት ነው። ምን አደረጉኝ እነዚህ እዛው እንደሆን አደረጉኝ እዛው ላይ እንደሆን። አሁን አብዛኛው ጊዜ ትምህርት ደግመህ የምታጠናው እዛ ስለሌለህ ነው። ትምህርቱ ላይ ካለህ ግን ምንም ማጥናትም አያስፈልግም በቃ አንድ ያየህ ጨርሰሃል በቃ። ግን የለንም ብዙ ጊዜ አስተማሩ እያወራ ትወጣለህ አንተ ፊዚካሊ ነው እንጂ ያለ ነው በዚህ ሌላ ጉዳይ እየሰራን ነው። እኔ ግን እዛ ነበርኩ የለኝም ሌላ ከዚህ ውጭ ካሰብኩኝ ይሄ ትምህርት በቃ ጉድ ይፈላል። ምክንያቱም ከቀጥሮ ደግሞ ዱላ አለው ከወደግ ከደገምኩ ደግሞ ጉድ ይፈላል። ስለዚህ ሰፈሩ ምሳሌ ነው የምትሆነው። እዚህ ተምሬ ከአንድ እስከ አምስት ነበር የምወጣው አንድ ቀን አጥንቼ አላውቅም። ደብተሬ ራሱ ወደ 3 ጎኖ ነበር ከመጣጣፉ ብዛት ማለት ነው። ደግሚያ ላይም ክላስ አስተማሪ ካልገባኝ አይወጣም በደንብ ነው መጠይቀው በጣም ጠያቂ ነኝ። ምንም ነው የማይመስለኝ ለመጠየቅ ዳይሬክተር ጋር መሄድ ምናምን ምንም እና ከዛ ለማሞከር በጣም ፈቃደኛ ነኝ። እስቲ ሙዚቃ የሚችል
استي سبورت انت نميل بقى ما وطاس نبر سراي انا كلن نغر اناديس نغوش لماوق لمردات بقى በጣም መጓጓ አይነት ልጅ ነበርኩና አሁን ልጆቼ ይሄንን መንገር ነው የሚከተሉ ግን አሁን ጥናት አይውድ ማለት ነው ልጅ አይውድ ዳይ ድሪምስ ጋር ስንማር የውስጣችን ያለውን ኃይሎች አወኩ ደሞ አሁን ተጨማሪ ማለት ነው እነዚህ እንግዲህ አልኩ እነዚህ በአምስት የስሜት ዋሶቼ በራሴ ዓለም ሞክሬ ይሰራልኝን ያልሰራልኝን ኤዲት ያደረኩ አሁን ያልሰራልኝ ለዛ ነው ማለት ነው ይያልኩኝ ደምንም አድርጌ ያመጣኋት ናት ዳይ ድሪምስ ጋር ስገባ ግን በቃ ስኬታማ ሆኖ መኖር የመጨረሻው ቀላል ነው ምገርም ዳው ሆኖ ከመኖር ድህነት ነው በጣም ከባድ ስራ ሰርተ ነው ዳህ መጥቶ ነው ምክንያቱም ድህነት እየተፈጠረንበት አይደለም ሀብታምነት ላይ ተፈጠረንበት የተፈጠርክበት አሁን ይሄ ካፕ በኋላ መያዝ ነው አይደል ግን እንዲያፈስም ለማድረግ አስበው መከራ አይተነችን ድሪል ለምታደርጋት ወይም ከስር ምትበሳት በዙ ልጠጣ መቅደዱ ውሃው እንዳፈስ ማድረግ ስራሉ ግን አፈጣጠሩ በቃ እንደዚህ ውሃው እንዲይዘት ተደርጎ ነው ስለዚህ ውሃውስ ማድረግ ምንም ቢግ ዲል አይደለም እንደዛ ነው የተሰራ ነው የሚገርመው እሱን ያየሁት በጣም በቀላሉ ህይወትን እንድንኖር የተፈጠረ ነው በራሳችን ድሪል አርገን ጉርጉረን ምናምን ነው መከራ በልተን ያቆረቆዝ ነው ራሳችን ስለዚህ ትምህርት ለመማር ወይም ፈተና ማጥናት ካልወደድክ አትተለም ታጠናለህ እኔ አሁን ልጆች አታጥሩ ነው ማለት አታጥሩ ግን ተማሩ present እንዲሆኑ ከዛ ሌላ ደግሞ ሜቶድ አለ ሌላው ሜቶድ ምንድነው ለምሳሌ ያመንከውን ነው የምታገኘው ያመንከውን ታገኛለህ እየጠየቅም ስጣል ነው principle አሁን ይሄን ነገር ስማር ወደ ልጆቼ ማምጣት ጀመርኩ ማለት ነው ወደ ልጆቼ ሳመጣው ሲማሩ እንዲማሩ እንዲያዳምጡት ያየሆን ያልሰማውን picture ያላረከው ነገር አታገኝም ምክንያቱም ማይንዳችን እንዴት እንደሚሰራ አወኩኝ ማይንድ የሚሰራው በወሬ ሳይሆን በpicture እዚህ picturize ማድረግ አለብህ ምትሆነው ነገር ፒክቸሩን ማምጣት አለብህ ስትሸለም ስትመረቅ ምናምን ማየት መቻል አለብህ ሶ አሁን የሚፈልጉት ውጤት A+ ከሆነ የትምህርት ቤታቸው በእንደዚህ ነው የሚሰጣቸው A+ በፖይንት ነው ጃንደኛ ሁለተኛ ይሉ ስለዚህ 4 ፖይንት ነው ማምጣት የሚፈልጉት 4 ለማምጣት ነው A+ዎች መደርደር አለባቸው ከፈለጉ ካልፈለጉ እኔ የምፈልገው መሆን የለበትም እነሱ ስለሆኑ ማለት እኔ ሲ ነኝ ይያሉ ያሰቡ እኔ A ነሽ ብላተም ሲ ነው የሚመጣው ስለዚህ በደንብ አስበው ምን ውጤት ማምጣት እንደሚፈልጉ ጽፌ አስቀምጣለሁ ከዚህ ኤቭሪዴ እሱን ማየት አለባችሁ ኤቭሪዴ እኔ ኤ ፕላስ ነኝ 4 ነኝ ብለው ማየት አለባችሁ እኔ ብለው ማለት ተፎካካሪ ከዚህኛው ልጅ በልጣለው ምናምን አይደለም ከራሳቸው ግን በቃ የተሰጠኝን ነገር በሙሉነት መጨረስ አይነት ሰው ነኝ እንዲሉ አደርጋቸዋለሁ እና ጥናታቱን ምናምን ብዙ ጭቅጭቅ የለም ከጊዜ በኋላ ማለት ነው ዳይድ ከተማርኩ በኋላ ከዛ በኋላ በጣም በሚገርም ሁኔታ ምንድነው መከታተል የጀመርኩት አመጡ ኤ ፕላስ መጣ ልክን ያዩ የሚፈልጉት ውጤት አመጡ የመጀመሪያው ክላስ ሲጀምር ቢሆን ጥሩ ነበር ሃፍ ከሃፉ ሴሚስተር በኋላ ወክራት ውጤታቸው ከተበላሸ በኋላ ነው ይሄን ያደረኩት ሲዲ ምናምን ከሆነ በኋላ ማለት ነው ከሱ በኋላ ነው ኤ ፕላስ ይሆን ስለዚህ በዚህ ጊዜ እንደዚህ ፍሊፕ ካደረገ ያ ኢሜጅ ልጅ ስለሆነ ገባ አንደኛ ፓራዳይም ብዙ ስለሌለባቸው እንዴት ይሆናል ምናምን ብሎ አይጨቀጨቁም ጥናት ይቀራል ምንም ጥናት የለም ዝም ታደርገልን ማለት በጣም ቀላል በቃ እንደዚህ ቀላል ነው ይሁን እንደዚህ ነው ያውልና አሉ እንደዛ ይሁን እንደዛ መጣ እና እኔም አስደንግጦኛል እንዴት መጣ በየሆነ በያቸው እኮ ነው የሆነው ግን ከዛ ግን መከታተል ጀመርኩ አሁን ስከታተል ኤ ፕላስ ነኝ 4 ነኝ አንበሳ ነኝ ጀግና ነኝ ተሸላሚ ነኝ ብለህ ያያየህ አተኛ አያስተኛ አምራሱ ሐሳቡ ማለት ነው ያንን ጀግንነት ነው ቦዲሽ እንዳለም ይላበሰው ስለዚህ በዛ ሙሉነት መስራት ጀምራሉ በዛ ባንደኝነት መንፈስ ነው ተነስተው ስራውንም የሚሰሩት የሚማሩት በስትረስ አይደለም ወይ ንግዴ ፈተና መልሶ ይሆን ማምን አይደለም ሲማሩ በቃ ኤ ፕላስ ናቸው በሱ ኢነርጂ ወይ በሱ ፍሪኩዌንሲ ነው የሚያዩት ስለዚህ ማጥናት ምንም አይተበቀባቸው ቢያጠኑ ለማጥናት ምንም በጭቅጭቅ ለምሳሌ ቁጭ ብሎ ያነባሉ አያቸዋሉ ጨዋታቸው ምናምን ሁሉ ጥናት ነው የሚገርም እኛ ምናስበው ወረቀትና ስክሪፕት ይዞ የሚያጠናው የለመድናት አለች አይደል ግር ውሃው ዘፍዘፈ እሱን ነው የምንፈልገው ያስገድደን ማለት ነው አስገድደን ወደዚህ ለማምጣት ነው ግን እዛ ውስጥ ግር ውሃው ስከተ ወረቀትና ስክሪፕት ይዘ አይምሮ ግን የሚስለው ምንድነው ስትባረር ፍሬት ወላጅ ሲያዝንብህ ወይ ጉዴ እንደገና አይነን ታሻለህ እንደገና ከዛ እንቅልፍ ይላሃል ከዛም በቃ ኔጌቲቭ ኢነርጂ ነው እንዳለ የሚገባው ኮዲያችን ውስጥና ኤ+ ነኝ ብለው ሲያስቡ ኤ+ ሚሆኑ ልጆች አፍርቻለሁ
በጣም በቃ ቀላል ህይወት ቀላል ሆኖ እንዲሄድ ማለት ምንምና ምን አለች መሰለ በቅርብ እንደው ላስት ዊክ ላይ ውጤቱ 10 ከ10 ምናምን ነው እንዳልኩ በቃ ዘና ብሎ ነው የሚኖሩት ምንም አሁን ለምሳሌ ፈተና አላችሁ ሰኞ ጀምሮ ፈተና አለ እየተጫወቱ ማለት አዲስ ነው ለኛ አዎ ለነገ አዲስ ነው ኦፍኮርስ ለምን በዚህኛው ነው አይደለም ያደግ ነው እንደዛ ነው ከኛ ትንሽ ነው ቀደም ምትነት ወይም ቀረብ ምትነት አይደል ይሄ ይሄ ጀነሬሽን ገና አዲስ እኮ አሁንም እኮ የኔ ልጆች ናቸው እንጂ አብዛኛው ልጅ እኮ በስትረስ ነው አሁን እኮ ያለው ቤት ውስጥ ቁጭ ብሎ ጨዋታ የለ ምን የለ ምናምን የለ እዛ ላይ ነው ፎከስ ያደረገ ነው እኔም እንዳልኩ ሆኖ እኮ ትምህርታቸው ላይ እኮ እንዳያተኩሩ ነው እናደርጋቸው ግን መንገዱ ግን መለየት አለበት ምክንያቱም አንተ ነህ ዘንድ ፍዘዴ አንተ ውስጥ ነው የፈለገ እዚህ ጋር ባቀርብ ርሳሱ ቢቀርብ ወረቀቱ ቢቀርብ ምናምን ቢቀርብ ክፍሉን ባስቀምጥ ቁጭ አድርገ ውስጥ ከቆመ ቆሟል ውስጥ ሰነፍኝ ካልክ ሰነፉ ነው የሚመጣው መጨረሻ ላይ የሚመጣው ውጤት ውስጥ ያሰብከው ነው እንጂ ዚያጠናው አይደለም አሁን የሚመስል ግን አንተ ዚያጠናው ነው የሚመስል ግን አብዛኛው ልጅ ሰው ሲያጠና ማለት ነው አሁን ብዙ ጊዜ በቀላሉ የሚገባቸው ልጆች ነገሮች አንደርስታንድ ያደርጉ አይታቸው ከሆነ አንደኛ የሚወጡት ሞክሮት እስቲ ለራሳችሁ የውነት እስኪ እነዚህ ሰዎች ብራችሁ ሰርች አድርጉ ወይም ከክፍላችሁ በጣም ቶፕ የነበረ ልጅ ስትረስ ነው ሆኖ ነው ወይስ ዘና ብሎ የሚያመጣው ያን ውጤት የነበረው ስትል ዘና ብሎ ነው የሚያመጣው በጣም በቀላሉ ነው የሚያመጣው በጣም ብዙ የሚያጠና ልጅና የወደቀ ደግሞ አለ እኩል አጥም ለምን እኩል በማጥናት ቢሆን ሁሉ ሰው ያጠና ሰው አንደኛ መውጣት ነበረበት ግን አይወጣም ያመነ ነው የሚወጣው ስለዚህ ማጥናት ሳይሆን ማመን ነው የምታምነው ደግሞ ፒክቸር ሲታየ የሚታየ ፒክቸር የመውደቅ ከሆነ ትወድቃለህ የሚታየ ፒክቸር የማሸነፍ ከሆነ ታሸንፋለህ ማጥናት ፕላስ ነው እንጂ ዋናው ጉዳይ አይደለም ስለዚህ ባታጠናም ችግር የለውም መጀመሪያ ከገባህ ማለት ነው ቁጭ ብለህ ግን እንደሱ አይነት ልጅ መሆን በጣም ኢምፖርታንት ነው ማለት ነው ስለዚህ በእንደዚህ አሁን የዳዊት ድሪምስን የተማርኩትን ከኔ ህይወት ጋር በማዋሃድ እኔስ የት ደርስ ነበር ይሄን ነገር ባቁኖሩ የት ደርስ ነበር ነው ንጭቃናብ ካን እኮ ያስከፈተው የዳዊት ድሪምስን በተማርኩ 20 ቀን ማልሞላ ንጭቃናብ ካን ምን ሰማም ክሬት ያደረኩት ኢቨንቱንም ክሬት ያደረኩት ኢቨንት የሚባል ነገር ህልሜ ውስጥ የለም ግን እንዲሁ ዝም ብሎ አላለ ይሄድክ ኢቨንት ባደርገው እነዚህ ኮንሰፕቶች እንደዚህ ባረጋቸው እና ምንም ይሉ ይመጡልሃል ግን አሁን መልክ ይዞ መጣ ነው እንደ ጥያቄ የሚቀመጡ ከዛ የሆነች ነገር ሳገኝ ማመጣቸው ነው አሁን ንጭቃ እና አፍካስል ማንም አልደገፈኝ ንጭቃ እንደዛው ንጭቃ እኔ ነኝ ዋናው አግኝ የኔ እንግዲህ ልምዴ ምን ሆናል ከልጅነቴ ከራሴ ጋር ያወራው ጥያቄዎችን እየመለስኩ እንዳልኩ ነው ጎበዝ እያልኩ እየሸለምኩ ታያይ አንቺ ደግሞ እንደዚያውን እያልኩ ራሴን በራሴ እያከምኩኝ እያሸለምኩኝ እያሳደግኩ ስለመጣው ጥያቄን የመመለስ ችግር የለብኝም ወይም ሐሳብ ሲመጣ ያን ሐሳብ የማብላላትና ኔጌቲቭ ነው ፖዚቲቭ ነው የሚል እይታ ችግር የለብኝም ማማከር አይጠበቅብኝም ግን ማደርገው ግን የነበረው ማማከር ነበር አፍ የሚያርገው ማለት ነው በጣም ኮኑ ይገርማ አሰራራች ጨርሻለሁ ከሆነ አሁን ንጭቃና አካባቢዬ በቃ ተደሰቼ ጨርሻለሁ ግን መጣና ንጭቃና አካባቢዬ ለእንትራ ዘገኝ ምን መስላል ነው ምልህ ከዛ ነው ትለኛለህ አረ አሁንም ከዛ ደግሞ እሱ ጋር ሄዳለሁ ምን ይመስላል እናንተው ጋር መጣል ምን ይመስላችኋል አለ አይሆንም ይላሉ አይሆንም ከተባለ እሺ ብላ መመለስ ያለባል አልመለስም ለምን ኦሬዲ ጨርሻለሁ አሁን ነው የማይሆነኝ ንጭቃና ካልኩ በኋላ አለመመለሴን ያየሁት አሁን ንጭቃና ካልጭቃና ከሆነ ሲቀጥል ነው ቆጠርኳቸው ይገርም የጠየቅኳቸው ሰዎች 23 24 ማክሲመም 25 ቢሆኑ አንድ ሰው ብቻ ነው ዋው ንጭቃና ያለኝ እንጂ አንድ ሰው የለም አረ ምናምን ያለ እነዚህ ሰዎች ክፉ ሆነው ወይም ምናምን አልታያቸው በቃ ያልታያቸው እንዳልወድቅባቸው እንዳልጠፋባቸው እንዳልሰል ቡሊ እንዳልደረግ ነው አሁን ጭቃና ከተባለ ጉድሽ ፈላ ነው በስድብ ወይም የሆነ መጫወቻ ትሆኛለሽ ወይም አይደለ ኮመንት የሚሰጠኛል ልጅ እንዳልሆን ነው እነዚህ ነው ነው የሚሉ እንጂ ክፉ ሰዎች አይደሉ የኔ ደግሞ አለሞቼ ነበሩ 20 ምናምን ሰው በቃ አንተም ብትቆጥር የኢትዮጵያን ህዝብ ሁሉ ምናቀራ ነው ይመስልን ሁላችንም ይመስላል እኮ አጣቀብኩ ብትቆጥረው 23 ነው ወይ ሃይም በቃ ማክሲመም 50 ሰው ነው የምታቀው ከ50ው ደግሞ የዚህ አርት ተች ያለው ብለህ ነው እንግዲህ የምትመርጠው እንበጠቅላል ለምታቀውን ሰው ብትቆጥረው ከ50 ይበልጥ 50ው ግን ምን ይመስላል የኢትዮጵያ ህዝብ ይመስላል የዓለም ህዝብ ይመስልና 50ው ሰው ነው ሲልህ በቃ ይሄ ለዓለም አይሰራም ብለህ ትተዋዋለህ ሰው እነዚህ ሰዎች የነሱ ነው ዓለም አዳመጤ እና አንድ ስቴፕ መሄዴ ሁሉ ሚዲያዎች መጡ ማለት የመጀመሪያ ገና ንጭቃናብ ከብዬ ኢቢኤስ ላይ ነበር የቀረብኩት ኢቤስ ናይቱ ያልደወለልኝ ጋዜጠኛ ነበር ያልመጣ ጋዜጠኛ ነበር በመጀመሪያው ኢቨንት ያልመጣ ሰው ነበር እና እሱ ያስደነግጣል የመጀመሪያው ኢቨንት እንግዲህ 3045 ሰው መጣ እኔ 3045 አይደል 300 ሰው በቁጥር አይቻለቅ እንዳልኩ ነው 50 ሰው የዓለም ህዝብ ነው የሚመስለው
ከዛ ውስጥ እነዚህ ሰዎችን ዓለም ይሆኑ ኖሩ ናቸው አይደል? ዓለም ይሆነው እነሱን ባልጠረምስና ባልወጣ ኖሮ ንጭቃናፋ ይሆን መቀየረው ነበር። አብዛኛው ሰው እንደዚህ ወርቅ ይሆን አሳቦች አሉ። ግን 23 ሰው ጠይቃችሁ ነው ባይዘው የታወቁት ወቁት ማለት ብዙ ሰው ማወቅ ያለበት ይሄን ነው። ይሆን አሳባስቡ አይሆንም አይሰራም ጠይቅ ያለው ሰዎች ያለው 23 ሰው ማክሲመም ጠይቁ። አይደለም ሌላ ሰው አይጠይቅም የለውም ከየት ያመጣል ሌላ ሰው? ከዛ በኋላ ስትወጣ ነው በሚሊዮኖች ሰው እንዳለ 345 ሰዎች እንዳሉ ያንተን ሐሳብ የሚደግፉ ማለት ነው። የኔን ሐሳብ ደጋፊ ማለት ነው 345 ሰው ማለት ለዚህ ሐሳብ የወደደ የከፈለው ነው ባይዘው ይሄ ያልከፈለ ደግሞ አለ ማለት እንደዚህ ያረዱኝ ያገዙኝ አብሮኝ ቮለንተሪ ያደረጉ የድሪምስ ተማሪዎች በዚያ አጋጣሚ በጣም አመሰግናቸዋለሁ። በጣም ብዙ ቮለንተሮች ነበሩ። ሶ እነሱ ሳይቆጠሩ ነው ይሄ የከፈለው ሰው ብቻ ነው በገንዘቡ ነው የለየው 345 ሰው ምጣቱን እንጂ አላውቀው ምክንያቱም ፓርኪንጉ ማለት በጣም ግራ የሚገባው ነበር የነበረው ጠዋት 4 ሰዓት ላይ ነው እንግዲህ ሙልት ያለው የነበረውና አሳብህ ለሚሊዮኖች እንደሚተርፍ መጣቀው አንተ በራስህ ስትወስን ብቻ ነው። ሰዎች እንዲወስኑልህ ከፈለክ መጣቀቸው ሰዎች ከ23 አይበልጡ። ስለዚህ በ23 ሰው ትሞታለህ ወይስ ከዛ በላይ ሆነ ትሄዳለህ ወይ ነው ጥያቄው። ይሄንንም ግን ስለመከርኩኝ ነው ያወቅኩት። እነዚህ ማሁን ምልህም ነገሮች ከሆኑ በኋላ ያገኘዋቸው ናቸው። ግን አሁን የሚያደምጡ ሰዎች አሁን ኮንሺየስሊ ከራሳቸው ጋር ወርተው ሲወስኑ ባይዘው ደስታለሁ ይታየኝ ቆጣም ድረስ ምን ይላል አይሆንም ሲል ምን ይሻላል ግን እኔ ግን ደስ ይለኛል። ለብቻ ሆነ አስቡ ለብቻ ስታስቡ በቃ የሚያስደስት ጭቃኮ ነው ጭቃን አልኩት ማለት ስታስቡ ምንም እኮ የሚያስደስት ነገር ሁሉ ሙጮኝ አሁን እንደሌላው ሰው ሆኜ ሳዳምጠው የሆነት ጭቃ ቆሻሻ ምናምን ተብሎ እኔ ነው ያስደስተኝ። የሚታይህ ነገር ለአንተ ነው አብዛኛው እንዳለ የተፈጠረው አብዛኛው ሳይሆን 100% ሰው የፈጠራቸው ነገሮች ነው የተባለው። አሁን ይሄን ድስራ ሲል ወይ ታስራ ላይ ሰውዬ አይደል አሁን ሬዲዮ የሰራው ሰውዬ እኮ የሱን ታሪክ ትንሽ ማያየዋት አንተ ምንድነው ቤተሰቦቹ አማራ ሆስፒታል አስገብተው ሬዲዮ ሲፈጠር ማለት ነው መጀመሪያና አኪሙ ነው ሲያየው እንትን አይደለም ማለት ሲያየው በሽተኛ አይደለም አልግራግም ምንድነው አንተ ሰውዬ ምንድነው ድምጽ ይሰማኛል ምናምን የምትለው ሲል እኔ ድምጽ ይሰማኛል አይደለም ያልኩት አንድ ድምጽ ወደዚህ ማስተላለፍ ይችላል ነው ያልኩት አሳየኝ ብሎ ሐኪሙ ነው ያችን ትንሽ እንትን የሰጠው። በጣም ብዙ ሰዎች ተገለሉ አይደል በዛ ጊዜ አዳዲስ ሐሳብ ያሰቡ ሰዎች ይገደላሉ እኛም በቆማችን እንገደላለን። እዚህ በጣም ብዙ ኢንቬንት የሚያደርጉ ሰዎች አሉ ግን የሰይጣን ሐሳብ ነው ማለት ተብለው የእውነትም ደግሞ ካላየ ሰይጣን ነው የምትለው በቃ ሌላ ነገር የለም። የማይታይ ነገር ካወራ ስለ ሰይጣን ነው ያወራው የሚታይ ነገር ካወራ ስለ እግዚአብሔር ነው ያወራው በቃ ሁለት ነው ብቻለው እንጂ አንተ በራስህ ሙሉና እስቲ ሞክር እስቲ ንይህ የሚል ማህበረሰብ ደግሞ አይደለም የኛ ማህበረሰብ ራስህና ለራስህ አጭብጭበህ መውጣት ያለብህ እና ዶቱን ራስህ መስልህ ያስነሳውበት ወይም ትክክል ነው ይልኩት በዚህ መንገድ ነው ለሁለቱ ነው የታከኝ መጣሁት ልጆችን በዚህ መንገድ ነው ማሳደጋቸው። ሉጭቃ እናብካለ ልብሽ ያረፈው ለምድን በሌላ እንትንሽ ላይ ያየሁት ነገር ነበር። አንደኛው የውጪ ንግድም ምናም የሆነ ቢዝነስ ነገር ቃዎች ምናም ነገር ያመጣሽ እንደዛ ሞክረሽ ነበር አሁን ደግሞ አድቨርታይዚንግ ላይም እንደምትሰሪ ነግረሽ ነበር ነሱን ትተሽ እዚህኛው ላይ ልብሽ ያረፍ ወይ ደግሞ አሁን ቆም ያልሽበት ምክንያት ምንድነው? አልቆምኩም ነይ ቆም ተመስላለህ ስታይ አልቆምኩም። ምን አይነት ሰው ነኝ መሰለህ? በጣም ስልቹ ነኝ። አንድ ነገር አሁን በቃ ይሄን ከፈጠርኩኝ ዝም ብሎ ይሄን ማምረት በጣም ነው የሚሰለች። በቃ ማምረት የሚወድ ሰው ደግሞ አለ ይሄን ማባዛት የሚፈልግ ሰው አለ በቃ ያባዛሱ። እንደዛ ነኝ። አሁን ማስታወቂያ ሲጀመር ኒውን አዲስ የሚባል መስሪያ ቤት አለ እዛ ነበር ነው የሚሰራው። በጣም ጥቂት ነበሩ 4-5 መስሪያ ቤቶች ናቸው የነበሩት ማስታወቂያ ድርጅቶችና እኔ እንግዲህ ከ10 ወይ 12ኛ ማክሲማም እንግዲህ 20ኛ ሊሆን ይችላል ማስታወቂያ ድርጅት የነበረኝ ማለት ነው። ብዙ ሰው አልነበረ። ልጆቼን ለማሳደግ ስገባ ወደ ቤት እና ልጆቼ ጋር ሱሙን ግን በጣም ብዙ ማስታወቂያ ቤት ኖረ ይቅርታ በጣም ብዙ ማስታወቂያ ቤቶች ተፈጠሩና በቃ ምንድነው ማንኛውም ሰው አሁን ሲያስብ አንድ ሐሳብ ሲያስብ እኔ ምን ልጨምር ነው ማለት አለበት። አሁን ይሄን ከሆነ የምትሰራው እኔ ይሄን ከሰራው አንተ ይሄን ዝም ብሎ መስራት ቦሪንግ ነው በቃ ሰርቻለሁ እኔ ምንድነው የምታባዘው ግን እጅ መያዣ ካልክለት በጣም አሪፍ ነው። በቃ አማራ ይሄን ሰርታለች እኔ ደግሞ እጁን ልቀጥ አድ ምንድነው ምን ጨምረው ለሌላው ሰው ማቀርለው ይሄን ደግሞ ሞር ማቅላል መቻል አለበት።
ይሄንን ነገር መጀመሪያ ሲፈጠሩ እንደዚህ ላይሆን ይችላል። የመጀመሪያ ካሜራ ታቃውል በጣም ትልቅ ቤት ነው። አዎ በእንደዚህ ነገር ገብቶ ቤት ነው እንጂ ራሱ በጣም ሂውጅ ነው። እሱ መጀመሪያ የፈጠረው ሰው የማሳነስ ደግሞ ሌላ ሰው የፈጠረው በጣም ማሳነስ ነው። ስልኩስ መከታተል ደግሞ ሌላ ሰው የፈጠረው ማለት ማሳነስን ራሱ ሰዎች እየፈጠሩት የመጡት ነው። የተለያየ እንደሱ መሆን አለበት ማለት ህይወት ማቀለል ነው። በቃ እዚህ ምድር ላይ ማቀለል ነው። ስለዚህ ማስተዋቂያው በጣም በስቶ ነበር። ስለዚህ ማስተዋቂያ መስራት አልፈልኩ እንዳልኩ ይሄ ድሪም ታይቶኛል። ልጆቼን ሳይ ልጆቼን አክቲቪቲ ሲሰሩ ሳሰራቸው የጎረቤት ልጅኛ ጋር መምጣት ሲጀምር ሲበዙብኝ ዲፓርትመንት ማድረግ ሲጀምር ምናምን ፕላትፎርሙ መጣ ማለት አየሁት። እሱን ክረምት ላይ ልክ ልጄ ትምህርት ቤት ስትጀምር የመጀመሪያዋ አራት ዓመት ሲሞላት ትምህርት ቤት ገብቼ ነበር። ይህን አክቲቪቲ እና ከስተመሮቼን ምናምን አግኝቼበታለሁ። ከዛ ግን እንደዚህ ካምፓኒ አድርጎ ግን ለማውጣት ብር ያስፈልገኛል፣ ሰው ያስፈልገኛል፣ ቦታ ያስፈልገኛል ጥያቄዎች ነበሩ። እንደዚህ ነበር ማስበው። አይገርምም? አሁን ዴቭ ጋር ስገባ የተቀየረው ምንድን ነው? ቦታውም እዚህ ነው፣ ሰውም እዚህ ነው፣ ገንዘቡም እዚህ ነው። አውርጁ ነው አንቺም እንደምትፈልጊው በቃ ማውረድ ይችላል። ምንም ሰው ገንዘብ ምናምንም አለ። በቃ ኤኒታይም ከፈለክ አንተ ከፈለክ አለ፣ አልፈለክም እንጂ ከፈለክ አለ እሱ አለ። ይሄን የገባኝ ነው። ስለዚህ ይሄ ሳይገባኝ በፊት ይሄን ነገር ለመስራት ቦታውን ገንዘቡን እና ይሄን ቦታ ስፔሱን ክሬት ለማድረግ ሰው የለኝም። ስለዚህ እሱን ጨርሻለሁ፣ ራሴን ነኝ ያለሁት። ገንዘብና እንትን ግን ቦታውን ለማድረግ ገንዘብ ያስፈልገኛል። ገንዘብ ለማግኘት ስራ መስራት አለብኝ። ስለዚህ ለዛ ነው ሌላ ንግድ ውስጥ ገብቼ የነበረው። አንድ ሁለቴ ነው የሄድኩት፣ ታይላንድ ዱባይ ሄጄ በጣም ሰክሰስፉል ነበርኩ። ባይዘው ግን በቃ የሆነ ቃምጥቼ 10 ብር ያመጣሁትን 20 ብር አድርጌ በቃ የኔ ኢንተረስት አይደለም፣ ምንም ቫልዩ አላየበትም። እዛ ውስጥ የሆነ የምሰራው ነገር ምናምን መኖር አለበት፣ በቃ ኤንጆይ አላደረገውም። እና ነጋዴ ልሆን ነው በቃ በጣም ስትረስ ውስጥ ነበርኩና ጥሩ ነበረ እሱ። ግን በቃ እሷ ላይ ነው እንግዲህ ዳዊት ድሪምስ ጋር የሄድኩትና በራሴ ለካ ገንዘቡም ሰውም እዚህ ጋር ነው የሚለው ገባኝ። እኔ ታየኝ በቃ ያ ነገር እንደሆነ እሱን ወደ መሬት ለማምጣት ነውና ስልቹ ስለሆንኩኝ እንዳልኩ አንድ ነገር ካመረትኩ በኋላ መጨመር ማደግ አለበት። በሰው መንገድ ነው የሚሄደው። አሁን ጭቃና አብቃ በዱባይ ስናደርግ ምን ጨመረልኝ? ጭቃ ማዕድን ነው ተባለ። ማዕድን ሚኒስቴር ሄድኩ ማለት ነው። ማለት ጭቃውን ይዞ መውጣት አይፈቀድም። ለምንድን ነው የማይፈቀደው? ማዕድን ነው አሉ። ጭቃ ማለት አሁን ይህን መስማት ሚራክል አይደለ? በጣም እኮ ነው የሚገርመው እኮ እና አላመንኩም እኔ። እና አለ ላይ ማዕድን ሚኒስቴር በጣም ነው የሚያምረው። ብዙ ወጣቶች ሄዳችሁ ማየት አለባችሁ። በጣም ሪኮመንድ ማድረገው ቦታ ነው። የሚገርም ሀብት ነው ያለን። ማለት እዚህ ሀገር መራብ ማፈር አለብን። እሱን አይጠፍ ማለት ነው። ረሃብ የሚባል ነገር መስማታችን ራሱ ማፈር ነው ያለብን። በቃ የሌለን ሀብት የለም። እና እሱ እዛ መሀል ኤመራልድ ምናምን ወርቅ እንደዚህ ማለት ነገር ነው ያለው። በጣም በቅርበት ነው የሚገኙ ነገሮች ናቸው። እና እነሱ መሀል ጭቃዬ ቁጭ ብላለች ከሸክላ ሆና ማለት ነው። እና በጣም በቃ በጣም ወደድኳት የበለጠ። እና ማን ነው የነዚህ ነገሮች ይዞ የሚወጣው? እንዴት ነው የሚሰራው ስላቸው ኤክስፖርተር ሆነ እንደዚህ ሆነ ምናምን ምናምን አሉት የሚሟሉ ነገሮች። ሰው እነሱ ደግሞ ያሟላ ነበር። ስለዚህ እኔ ተይው ነው እንድተወው ነው የተነገረኝ። እኔ ደግሞ ይብስብኛል እንደዚህ ከተባልኩ። ስለዚህ የመጀመሪያዋ የጭቃ ኤክስፖርተር ሆንኩ ማለት ነው። አወጣሁኝ ፈቃድ፣ የኤክስፖርት ፈቃድ። በሱ ፈቃድ ነው ጭቃውን ይዤ ሄድኩት። ስለዚህ ጭቃ ኤክስፖርት እናደርጋለን። ስለዚህ እየጨመርኩ ነው ማለት ነው። አሁን ይሄን ሳስብ ደግሞ በጣም ደስ ይለኛል። እንዴት አድርጌ ነው ደግሞ የጭቃዋን ደግሞ ኤክስፖርት ሳደርጋት ደግሞ በምን እንዴት አድርግ እንደዚህ እንደ አይስክሪሙ ደርኳን አይስክሪም ሲባላል ሁሉ ሰው ደስተኛ እንዲሆን አይስክሪም ይሽጥ ይባላል። እና እንደሱ ሁሉ ሰው ደስተኛ እንዲሆን ጭቃን እንዴት አድርጌ እንደ አይስክሪም ይሸጥለታለሁ? እሱ ነው ማስበው። ስለዚህ ማሰብ ነው ጭቃውን አለ ግን ደግሞ መፍጠር ሞር የተሻለ ሞር እያደረጉ መሄድ የሚያስደስተኝ እንደዛ ነው። ንጭቃ ነው እኮ አሁን እስካሁን ስንት ኢቨንት አዘጋጅተው? በትልልቅ ኢቨንቶች መስቀል አደባባይ 2 ጊዜ አድርገናል፣ ቤተ መንግስት አድርገናል። የመጀመሪያው ላይ ደግሞ የመጀመሪያ የጀመርኩበት 1719 መናፈሻ 2 ጊዜ አድርገናል። ከዛ ዱባይ አድርገናል፣ ድሬዳዋ አድርገናል፣ ሐዋሳ አድርገናል። እነዚህ ጋር እንግዲህ ያረግን ጥሩ እየሄደ ነው። በዚህ መንገድ እየሄደ ነው። አሁን ደግሞ ንጭቃና በአሜሪካ ዓለምን መዞር ነው አላማዬ። ምክንያቱም
ለምንድን ነው ይሄ እኛ እነዚህ ነገሮች ስናደርግ ከኔቸር ጋር ልጆቹ ሲገናኙ እንደነ ቶማስ ኤዲሰን የሚሆኑ ልጆች ማምጣት ነው የዓለም በረከት ይሆኑ ወይም የዓለም ዜጋ ይሆኑ ማለት አሁን ቶማስ ኤዲሰን የኔ ነው ምናምን አይልም ምንም ማለት ነው ከተው አምፖሉ የትም ነው ያለው ማለት ብራውን የትም ነው ያለው ሶ በእንደዚህ መኖር ነው የምፈልገው ለዘላለም መኖር ማለት ነው አሁን እሱ ለዘላለም አለ በቃ እኛ ስንሞት ልጆቻችን ይከተላሉ ያያሉ ብርሃን እንደገና ይከተላል ያ ብርሃንና ለዘላለም መኖር ማለት እሱ ነው እንግዲህ ዓለም እስካለ ድረስ ማን ሚኖር ነገር ነው አስቀምጦ ይሄደው እና አለ ሁሉ ጊዜ እሱ የኛ ልጆችስ ምንድነው መቼ ነው እንደዛ የሚኖሩት ቴክኖሎጂውን እንዲጠቀሙ በጣም እንፈልጋለን ግን ቴክኖሎጂ ተጠቃሚ ብቻ ሳይሆን ፈጣሪዎች ደግሞ እንዲሆኑና ለዓለም ሶሉሽን እንዲያመጡ ቀላል እንዲያደርጉ አሁን እነዚህ ነገሮች መፈጠራቸው በቀላሉ ቤታቸው ቁጭ ብለው ይፈልጉ ቦታ ቁጭ ብለው እንዲያዩ አድርጓቸዋል ይሄን ይፈጠራልን ሰው አለ አይደል ሰው የኛ ልጆች ምን ይፈጥሩት እናንተ ብለው ፈጥሩት ማለት ነው ስለዚህ ወጣቱ ምን ፈጥሮ ለዓለም በረከት ይሆናል የዓለም ዜጋ እንዴት ይሆናል ነው አሁን እኛ ምን ተጣላው የሆነ አማራ ነኝ እንደዚህ ነኝ ምናምን ነኝ ጉራጌ ነኝ ምናምን ያለው ጉራጌ እንኳን ብዙ ተጣላም ግን አይደል እንደዛ ብሎን አይደል ሰው ግን ብናቀው ለዓለም ነው የዓለም ዜግነት ነው ያለ እና ለዓለም ነው የተፈጠረው ኮንትሪቢዩት እንድናረግም ፈጣሪ ኤክስፔክት የሚያደርገው ከኛ ለዓለም እንድንሰራ ነው እንጂ የሆነችው ልጅ ነው ትንሽ ጣልጣል አድርገን ወይም ቁጥር ሆነን አማይ ሆነን እንዴ አይደለም እና ያ ደግሞ እኔ መጀመሪያ መኖር አለብኝ ስለዚህ እኔ የዓለም ዜጋ ነኝ የትኛውም ዓለም ላይ ተነስቼ መሄድ መብቴ ነው ነው አሁን እኔ ፕሪንሲፕል ስለዚህ እንደፈለኩ ማሰብ ብቻ ነው እንዳልኩ ነው ድሜ ለዳይ ድሪምስ ተለጥፋለህ ትሄዳለህ በቃ አለቀ አሪፍ ቢዝነስ እንዴት ማሳደግ ይቻላል ብለሽ ታስቢያለሽ የጀመርሽው እንትን ላይ እንዴት ማድረግ ይችላል አዎ ጥሩ ጥያቄ ነው የሚገርም እኔ ራሱ ለምንድነው እስካሁን እንደዚህ ያላደኩት ብዬ አስባለሁ አርታውን ባለሁበት አደኩኝ አድጌያለሁ በጣም አመሰግናለሁ ለዛ ግን ደግሞ ከዚህ በላይም ደግሞ መሄድ ይችላል ነበር እና አሁን የደረስኩበት መረዳት ቅድም ከዚህ በፊት ከናተክሩ መሐላለችው ልጅ ሼር ያረኳት ነበር መጀመሪያ ቢዝነስ ስትጀምር በጣም ሰፊ ጊዜ አለ ምክንያቱም ትንሽ ቦታ ላይ ነው ያል ባለ ገንዘብ ነው የምትጀምረው ሻይ እንደጣስልባል ይደፈጣል ምናም ትራርጋለ አንድ ሰራተኛ ነው የሚኖር አይደል ቢዝነስ ስትጀምር ከዛ ሶስት ሰራተኛ አምስት ሰራተኛ ሲኖር ሻይ መጠጣት ይቀንሳል ሰባት አስር ሰራተኛ ሲኖሩ ሻዩም ጫርበ ተቀላላ ይቀራል ከዛ ምሳውም ይቀራል ምንም ይቀር ይሄድክ መብራት ጀምራል ማለት ነውና ራሴን እንደዛው ያየሁት ሞር ሰው በጨመርኩ ቁጥር መሆን ያለበት ግን ስታስበው ማለት ነው ቁጭ ብለህ ስታስበው መሆን ያለበት ሰዎች በጨመርኩ ቁጥር አንተ ሙር ነፃ ይወጣ ሻይ የምትጠጣው በፊት ካንድ ሰው ጋር ከሆነ አሁን ከአስር ሰው ጋር ከመቶ ሰው ጋር መሆን ያለበት አይደል ከራስህም ጋር ጠጣ እያደግኩ ነው ብለህ ስታስብ ማለት ነው ማለት ነገርየው ያደገ ነው ይመስላል ብዙ ሰው ትጨምራለህ ያድጋል ኦፍ ኮርስ በራሱ ያድጋል አንተ ግን አታድግ እና በፈጠርከው አንተ በወለድከው ስራ አባተ ይሆናል ማለት አዛጅ ይሆናል ሁሌ ያዘስከው ለይ ስለምትቀጥለው አደረገ ጥያቄ ስለዚህ ቢዝነስ ሰክሰስፉል ማለት ሁሌ ያዘስከው ሁሌ ከላይ ሆነ ሊድ ያደረከው የምትቀጥል አንተ ሞር ነፃ ይወጣ የምታስቀጥለው መሆን አለበት ቢዝነስ በእኛ ሀገር ግን እና አብዛኛው ሁላችንም ልምዳችን በጣም ሰክሰስፉል የሆኑ ሰዎች አይመቻቸውም አይደል አሁን ብትገብዛቸው አይመቻቸውም እኔንም ጀምሮ አልተመቸኝም ማለት ብዙ ጊዜ ስለዚህ ለምን ደግሞ አይመቸኝም የጠየኩት ጥያቄ ራሴ ለምን ደግሞ አይመቸኝም ሞር አሁን ከመጀመሪያው ብዙ ሰራተኛ አለኝ በደንብ እየበዛን በአንድ ኢቨንት 300 ሰው ነው የምንቀጥረው ግን የኢቨንቱ ለትራሱ አይመቸኝም የኢቨንቱ ለት በጣም ቢዚ ነኝ ምግብ አልበላም በጣም ቢዚ ነኝ እና ምንድን ነው ችግሩ ብዬ ማየት ጀመርኩና መገልበጥ ነው ይታይ ከማንም ከራስ ጋር ጊዜ መኖር የለበት የመጀመሪያ አንድ ሰራተኛ ያያለ መጀመሪያ ብቻ ሆነህ በደንብ አድርገን መስራትና መሳል አለብን ተስሎ በደንብ በወረቀት በስክሪፕቶ ተጽፎ የዛሬ 25 አመት የት ነው ደርሰ ከዛ ያችን 25 አመት እየቀናነስን ከፈለጋችሁ 30 ማለት ትችላላችሁ የኔ ነው 25 ስለዚህ 25 ከዛ 20 ከዛ 15 ከዛ 10 55 ይከነስ ከመጣና ከዛ 3 አመት ከዛ 1 አመት ከዛ 6 ወር ከዛ 3 ወር በቃ ይታያል ስለዚህ የዛሬ 3 ወር ስንት ሰራተኛ ጨምራለሁ የዛሬ 1 አመት ስንት ሰራተኛ ይኖረኛል የዛሬ 25 አመት ስንት ሰራተኛ እኔ የቱ ጋር ነው ያለሁት ማለት አሁን ነው ጊዜ ያለ መጀመሪያ ስንጀምረው ማለት ነው
አሁን እቺን ነገር ለመስራት ጊዜው በደንብ ሰፊ ነው። አሁን እየጨመርክ ሰው እየጨመርክ ስትመጣ ስትረስ እየጨመርክ ነው ስትመጣ። ምክንያቱም ያም ሰውዬ ማብቃት አለብ። ስለዚህ ሁሉ ጊዜ አንተን ይፈልጋል። ሶስት ሰው ስትጨመር ለአንድ ሰው ምታስረዳው የነበረው ሰውዬ 10 ሰው ምታስረዳ ነው። 10 ሰዎች ደግሞ 10 ሰዓት ይፈልጋሉ። አሁን ይመስለናል አሁን እኛ ሰዎች አንዴ ሰብሰብ በሉ ብለህ ታስተምራለህ አይደል? አሁን ይሄ በጣም ሮንግ ነገር ነው። እኔ ለምሳሌ ሁለት ከሁለት ልጅ በላይ አልፈልግም አልኩ። ለምን ነው ስባል ከሰኞስ ጋር ትምህርት ቤት ናቸው። ስለዚህ ሁለት ቀን ነው ያለው ቅዳሜ እና እሁድ። አንዷን ቅዳሜ ባናገር አንዷን እሁድ አናግራታለሁ። ምክንያቱም የራሳቸው ቴስት አላቸው። ገብቶሃል? የራሳቸው ከለር አላቸው። በቃ ስለ ጥቁር አስረጅኝ ብላ አንደኛው ደግሞ ስለ አረንጓዴ ነው የምፈልገው ካለች እንዴት አድርገህ ነው የምታስረዳው? እዚህ ያቺ ልጅ በግድ ስለ ጥቁር አረንጓዴ የምትፈልገው አለች፣ ስለ ጥቁር በግድ ትሰማለች። በግድ ስታሰማት ደግሞ ልትናደድበት ትችላለች ምናምን ሌላ ነገር ውስጥ። ስለ አረንጓዴ ካወራ ሀፒ ናት ስለ ራሷ። ስለዚህ ለራሷ ጊዜ መስጠት አለብኝ፣ ሰው በፈለገው ነገር ላይ ጊዜ መስጠት አለብኝ። ስለዚህ አሁን 10 ሰራተኛ ስትቀጥር ለአንድ ጉዳይ ያቀላልክ ነው የሚመስል፣ ግን 10 እይታዎች ነው ይዘህ የምታው። ስለዚህ 10ን ሰው ለማስረዳት ስላለብኝ ጊዜን ለ10 ሰው በተንኩት እንደማለት ነው። ስለዚህ አይመችኝ፣ ጊዜ አይበቃኝም፣ ለራሴ ማሰቢያ ጊዜ አይኖረኝም፣ ከራሴ ጋር ምሳ የምበላበት ከራሴ ጋር ሻይ የምጠጣበት ጊዜ የለም ማለት ነው። ስለዚህ ሰክሰስፉል ለመሆን የመጀመሪያው ቀን 25 ዓመት መዘራት አለባት። እና እኔ በራሴ የተማርኩት ነው ባይዘው፣ ይሄንንም ተምሬ ጠይቄ ለምን ጠይቅ፣ ለምንድነው ሰው ባደገ ቁጥር ሞር የተሻለ መሆን ነው ያለበት? እንዴት ወደኋላ ሄዳለሁ? መጀመሪያ የሚመቸኝ ልጅ አሁን ደግሞ አይመቸኝ፣ ባዶ ሆኜ የሚመቸኝ ልጅ አሁን ይሁሉ ሰው እያለ ለምን ደግሞ አይመቸኝ? ለምን ሪላክስ ማላረገው ሞር? ለምን ሌላ ነገር ውስጥ ለምን አልገባም? ይሄ ተወልዶ በደንብ ግሩን ይዞ አሳደግኩት የምትለው በዚህ መንገድ ነው። ስለዚህ ያንን እቅድ ማውጣት እና በጣም ቀላል ነው። ከዛ በኋላ ይሄ ነው ለአዲስ እንግዲህ እየተማርኩት ያለሁት ሆኖ ደግሞ እየተገበርኩት ነው። እንግዲህ በደንብ ወጥቶ ደግሞ ኤኒታይም በደወልክ ሊሰት መጣው ምልህ ሰዓት ስደርስ ደግሞ እናወራዋለን። እንደ ሴት እንደ ሚስት ቢዝነስ ኦን ማድረግ ወይ ደግሞ ላይክ ቤት ትንሽ የሴት ላይ ጫና ይበዛላ ቤት ላይ የቤቱ ነገር ምናምን እና በእኛ ሀገር ነው ስለዚህ እንዴት ነው እንደ ቢዝነስ ኦን የሚያደርግ ሴት? የሚገርምህ መቼም ልጅነቴ በጣም ብዙ መስታወቴ ነው። በልጅነቴ ሳይ እንዳልከው ነው እኔ ወንዶች ይሰሩ ሴት ናት የምትሰራው ግን ጥያቄ ነበር ምዙሮ ነው ወንዶች የማይሰሩት እያልኩ ማለት ነው። እና የመጀመሪያ ሳይ ሰራተኛ ወንድ ሰራተኛ የለም የቤት ሰራተኛ ምግብ እንኳን የሚሰራ አሁን በቅርብ ነው የመጣው ፀጉር ሰሪ የሚመጡት አሁን ነው እንጂ ድሮ ፀጉር የምትሰራው ሴት ናት ምግብ የምታበስለው ሴት ናት ሆቴል የምትሄድ ሴት ነው። ስለዚህ ያንን ሳይ ቤት ውስጥ የሚቀጠሩት ሴቶች ናቸው የቤት ሰራተኛ። የቤት ሰራተኞች ደግሞ የሚከፈላቸው ትንሽ ስለሆነ የምታመጣቸው ወይ ከገጠር ከክፍለ ሀገር ወይም ያልተማሩ ሰዎች ምናምን እንደዛ ነው። ግን ኤክስፔክቴሽናቸው ደግሞ እንደተባዘ ምሳሌ ፓስታ አይታ አታውቅም እኮ ለመጀመሪያ ጊዜ ፓስታ አይታ ገና ተደንቃ ሳትጨርስ እንድትሰራ ትታዘዛለች። ከዛ ሊጥ ነው ገንፎ ነው የሚሆነው እና እንዴት ገንፎ ታደርጊያለሽ ደግሞ ጦርነት አለው። አሁን በጣም ነው የሚገርመኝ አሁን እቺ ፓስታ አይታ አታውቅም እንዴት ነው ኤክስፔክት የሚደረግ? በ10 ቀን ሊሰጣት ይገባል በየቀኑ ፓስታውን መስራት አለበት። እሱ ፓስታም አትሰራም። ከዛ ኤክስፔክቴሽናችን ደግሞ በጣም ሃይ ነው እና እናቴ ምናምን በቃ እንደዚህ ነው ማለት ጎረቤትም ምናምን። ከዛ ቡና ሲያፈሉ ሲጠራሩ ቁጭ ብለው ስለዚህ ነው የሚያወሩት። በዛ ላይ አጭበርባሪ እንትኑ ቂብ የሆነ አይነት ይሆናል እንደዚህ አርጋ እንደዚህ አርጋ እንደዚህ ዘር አቃጠለችኝ ደፋችኝ ምናምን የሚሉት። ከዛ ከባላቸውም ጋር ጦርነቱ በሰራተኛ ነው እና እነዚህ ነገሮች ሳይ በህይወቴ የማይኖረኝ ነገር ሰራተኛ ነው። በቃ መቼም የማይኖረኝ የቤት ሰራተኛ አልፈልግም። በቃ ልጅ ሆኜ ነው የማወራ ካንስል ምናምን አደርጋለሁ እዛ ሆኜ። ሶ እነዚህ ነገሮች ምን እንደሆነ አደረገኝ መሰለ፣ ሁሉም ሰው ራሱ መስራት አለበት። ሰራተኛ ካንስል ካደረግ እኔ ብቻ አልሰራም። ስለዚህ የመጀመሪያ ሳገባ ወይም ጓደኞች የሚሉኝ ነበር ፈረንጅ ወይ ምናምን የምታገቢ ወይ ደግሞ አታገቢም አንቺ ነበር የምባለው። ምክንያቱም እኔ የማስበው አይነት ወንድ ገና ክሬት አልተደረገም ብለው ነው የሚያስቡት። ግን ያው የኔ ባል ክሬት ተደርጎልኝ ነበር እና መጀመሪያ ስንጋባ ሰራተኛ አይኖረንም ስለው እንዴት ነው የምንኖረው አለ። በቃ የምትችለውን ሰራለን የምችለውን ሰራለን ካቃተን ሆቴል ደግሞ የሚባል ተፈጥሮልናል ለኛ ጊዜ አይደል ሄድን ሆቴል እንበላለን። በቃ መብላት ነው ዋናው ሌላውን ትኖራለን እና ኦኬ እሺ ምናምን አለ። እሱ አንድ ልጅ ነው ለእናት ለአባቱ ምንም ነገር እንደዚች አንስቶ አያውቅም።
منم ስራ ሰርቶ አያውቅም እንግዲህ ሰርተ ነው ወንድ ነው ደግሞ በዛ ላይ ስለዚህ ሀገራችን ውስጥ ያ ስለማንበረታታ በቃ የለም እንደዛ ፕላትፎርም የለው ዛኒ ነኝ እንደ አዲስ ዳውንሎድ ያረኩት ማለት ነውና ሻይ ተፈላለ አልጋታ ንጥፋለ ቀላል ቀላል ናቸው ብዬ ማሰባችን በቃ አንተ አልጋንጥፍ እኔ ደግሞ ምግብ ሰራለሁ ይሄ የመጀመሪያ ቀን ተጋብተን እሻለኝና አንድ ክፍል ናት እዚህ ምግብ እና ማምሰል እዚህ ዞር ሰር አልጋው አላነጥፈው አልጋው ጋር ይቻላል እና አልጋው ግን እዚህ ጭምድድ ነው እና አንተው እንጂ አልጥፍኩት እኮ እንጂ አትሊስት ደሞ ሳሊ ነው እሱምና ሳሊ ሆኖ ራስ በጣም ገረመኝ ሳሊ ነህ እንዴት አዝና አይነህ ደሞ እንደዚህ ቀጥ ብሎ አይታጣም እንዴ ቢያንስ እንደዚህ ስትሬት የሆነ ነገር እኔ ጀ በቃ ተፈቅሽ ሳይ ይሄ አልጋው እንግዲህ አንሶላው ሰፊ ያለው ጠርሱ ካላወቅ በዛው ላስረዳንተ አይቀርስ ከጭና ከዛ ሰፊ ፓርት ወደ ላይ ነው የሚሆነው ባጆቹ ወርታችን ነው የሚሆኑት ከዛ ደግሞ አልጋ ልብሱ ደግሞ ፍሬም ነገር አላቸው አይደል እና ያ ጫፉ ላይ ያለው ደግሞ የለም ወደ ላይ የሚሆነው ዘቃዝቆታል በቃ ወደዛ ወደዚህ ወደዚህ ነው ያደረገውና ይሄ እንደዚህ ነው የሚደረገው ይሄ እንደዚህ ነው ደግሞ እንትን ይሄ ሁሉ ነገር አለ አልጋ ላይ በቃ ማንጠፍ ማለት ይሄ ሁሉ ፕሪንሲፕል ምንድነው በጣም ገረሙ ሰው የውስጥ አንሶል አለ የላይኛው አንሶል አለ የግር አለ ወደ ላይ አለ እና የግርና አፍንጫ ላይ ያደረክልት አድርኑ ምናምን አልኩት በጣም ገረሙ እሱን ለመጨረስ በጣም ብዙ ጊዜ ፈጅቶበታል ሰው አልጋ ማንጠፍ ጀመረ ማለት ነው ከዛ ደግሞ ሻይ ሲያፈላ ማንቆርቆሪያ ናት የነበረችንና ጫፋ እንፋሎት ይወጣ አይደል ስለዚህ ወደዛ መዞር አለ ስትጥደው ወደዛ ዞር አርጋ ወደዚህ ነው የሚጥለው በዚህ በኩል እንፋሎቱ ሲወጣ ያቃጥራለካ አቃጥሎት ያቀም ልጅ ምን አለች ይመስለ በዚህ እጁ አቀጣሚ ልንገርህ ብዬ ነው እንዴ ጥር ምትል ይሄ በርዝዴ ላይ ምትበራ አልቻ ወይም ሰርግ ላይ መናም ሰዓት እንደዚህ ጥር ምትል ነገር ስትለኩስ ምን ካትፈልግሽ አትንክ ያቃጥልሻል አልኳት አራት አመቷ ወይ ሶስት አመቷ ነገር ነበር ተይላታል እና ተተዋለች ከዛ የሆነ ቦታ ሄዳ ቀስ ብላ ሄዳ ነካቻት ከዛ አቃጠላት ማለት አበደች ነግሬሽ ነበር ኤላ ነው ስሟ ኤላ የነግሬሽ ነበር ለምን እንደዚህ ያደረግሽው ስላት እንዴት ማቃጠል ይባለው እንዴት ለወቃለች እንዴት ለወቀው አለች ከባሁን ሰው ማቃጠል ነው እንጂ አልኳት ሴንስ አታረጋው ማቃጠልና እሱም ለካ እንደሱ ሆኖ ነው እንፋሎት ያቃጥላል ስለ አየር ነው የሚታየው ገባ ለሱ አየር ምን ያቃጥላል ብሎ ነው እንግዲህ ያሰበው ላጥ ሲያደርገው ሲቃጠልማ በጣም ብዙ ተጠባብሷል በሱ መንገድ እንግዲህ አብራን መኖር ጀመርን ማለት ነውና ያ ምን አደረገው እሱን በጣም ስኪል እንዲሆን አደረገው አዲስ ነው ደሱና በቃ በጣም የሚገርመው እንደ ፓሽኑ ነው ምግብ መስራት ግን አያቀውም ስላልሞከረ አያቀውም ነበርና በጣም ደስተኛ ሆኖ ማለት ነው በቃ ምግብ ሲሰራ ምናምን ከዛ በቃ እኔ ሽሮ እኔም በለመድኩ ሰን ትንሽ ቀይረዋለሁ አሁን ሽሮ ስሰራ በብረት ድስት አልወድም በመጥበሻ ነው ከዱቄቱ ነው መጀመሩ ዱቄት አልመጨረሻ ሰው እኔም አዙሬው ነው ዱቄቱን ከዛ በኋላ ዘይት ከዛ እንደዚህ አርጌ ሽንኩርቱን አመጨረሻ ነው ማርገው እና በጣም ነው የሚጣፍጠው የሐመራ ሽሮ ነው የሚባለው ሙክሩት በመጥበሻ አርጋችሁ በጣም ሰሜዚንግ እና እሱ ደግሞ ምን ያደርግበታል እሱ ላይ አናናስ ሙዝ ምናምን ይጨምርበታል አልፈልግም እኔ በቃ እንደዚህ አጣምጣልኝ በጣም ኤክስፐሪመንት ነው የሚያደርገው አሁን የኑጭቃና አፍካ ሬስቶራንት አለንና ኦልሞስት ሁሉ ምግቦች ማለት ይችላል እሱ ነው ክሬት ያደረጋቸውና የሱ ችግር ምንድነው እንደ አርት ፒስ ነው የሚሰራው ስለዚህ አንተ በልተ ድገምልኝ ብትሎ ላይመጣል ይችላል ማለት አንድ ፔንቲንግ ከገዛ ነው በቃ እንደ ፔንቲንግ ነው የሚሰራው እና ድጋሚ ብታዝ አታገኙም ያ ምግብና እንደ ችግር አይዋለሁ ከትም እንደ ሬስቶራንት ቋሚ ሞላል ብለ ወይ ፎቶ ማሰጣል በከስር ከስር እየተከተለ በጣም በፓሽን ነው የሚሰራው እና አይደገሙ ምግቦቹ በቃ እንደ አርት ፒስ ነው የሚሰራቸው ጁኒጂ ነው ያችን ሜኑን ዴቨሎፕ ያደረግናትና ምን ልፈልጌ ነው በዛ ውስጥ ልጆቻችን አደጉና አሁን የወንድ ስራ የሴት ስራ የሚባል አያውቁ የኛ ልጆችና ሰው ማይሰራ ካዩ ማለት ነው ስኪል እንዳጠራህ ነው የሚያው እንጂ ወንድ ስለሆን ካትሰራ ማሚል የለም አሁን እነሱ ውስጥ ዳውንሎድ አልተደረገምና ጓደኞቻችን ልጅ ደግሞ አንዴ ዳይፐር ሲቀይር አየችው ማለት ልጅ ሆኖ እና ሳይታ ወንድ ዳይፐር ይቀይራል እንዴ አለች ማለት የወንድ ልጆቹ የሚሰሩ አይመስላቸው እንደገና ወላጆች ደግሞ እኛ ጋር ሲመጡ እንጀራ እናስቀግራለን ልጆቹ ዳቦ ይጋግራሉ ጥጥ ይፈትላሉ ሸክላ ይሰራሉ ማለት የወንድ ስራ ለወንድ የሚሆን የለም ልጅ ወንድ ላይ ይሉናል ማለት ነው ወላጆችና ኦኬ ማለት አሁን እኛ አትከራከርም ለምን በዚህ መንገድ ነው የመጡት እና ምን አደረግን እንጀራ ይጋግራሉ ምንድነው መሰለ አንድ ሰው አንድ አክቲቪቲ በእጁ ከመከረ
በቃ ከዛ በኋላ ይወንድ በለው የሴት በለው አይሰማ እስኪ ሞከር ነው ችግሩ። ስለዚህ ሷን ስለ አንደርስታንድ ስላደረግናት ምን አደረግነው ጀራውን ከለር አረግንበት እርድ ቀይስር ጎመን ምናም ውሃዎቹን ታውጣቸውና ዘው ስከቶ አረንጓዴ ነው። ስለዚህ አረንጓዴ እንጀራ እንዲጋግር ስትል ወላጁ ራሱ ያወጣላ ብሮ ነው ይጋግር ምናምን ብሎ ማለት ነው። ሶ በዛ መንገድ ማስነካት ስለሆነ አላማው ማስነካ በቃ አንዴ ከመከሩ በኋላ አያቆም። ስለዚህ ከለር እንጀራ እናስቀቅራቸዋለን። በዛ መንገድ የጂንደርን ችግር ማጥፋት ነው። ከተም በቃ ሰው ከሆንክ መስራት አለብህ። አሁን በእኛ ሀገር አሁን የሴቶች እኩልነት አለ ለምሳሌ ሴቶች እኩል ምናምን ይባላል አይደል? እኔ ብዙም አላስ የሰው ነው ማለት ሴት ወንድ ሳትል የሰው እኩልነት ነው። ምክንያቱም በራሳችን ሲጀምር ምን እንወራደርም አይደለን። ምክንያቱም የፈለገ ስትፈላሰፍቱ አትወልድም አንተ በቃ እኔ ነኝ የምወልደው። ስለዚህ ያንን በቃ ሲመጣ የተሰጠን ነገር አለ በሱ ደግሞ ብዙ ነገር አብሯለሁ ማለት አሁን አንድ ሰው ይዘው ሲመጣ ወይም አሁን ለምሳሌ አንድ ነገር ኃላፊነት ላንተ ይሄንን ብርጭቆች ይዘህድ ብዬ ላንተ መርጬ ከሰጠሁህ ሪስፖንሲብል ነው ወይም እነዚህ ብርጭቆች ሳትሰብር ታደርሰዋለህ ብዬ ስለማመን ነው። ለሌላው ሰው ላልሰጥ ይችላል። ፈጣሪ ለሴቶቹ ልጆቹን ያመጣው አብሮ የሚያምንብን ነገር አለ ወይም የሚሰጠን ነገር አለ እና ሴት ባንዴ 3 4 ነገር 7 ነገር 10 ነገር ታያለች አንድ ጊዜ ገባ። እሱን ካፓሲቲ ለኛ በደንብ ተሰጥቶናል። ሶ ከወንድ ጋር እንዴት አርጋታ ወረድረዋል ምንም የሚሆን ነገር አይደለም። እና ሰው ግን ኩል ነው ሰው በሰውነቱ ኩል ነው። እነዚህ ነገሮች ደግሞ እኛ የፈጣጠርናቸው ነገሮች ናቸው። እሱን መስራት ነው በቃ። ስለዚህ በዚህ አስተሳሰብ ስለመጣው እኔ ራሴን ጾታዬን ብዙ ትዝ ብሎኛል። ምክንያቱም ማስታወቂያም ስሰራ መሰላል ላይ ወጥቼ ፎቅ ላይ ወጥቼ ምናምን አለኝ እኮ ሰራተኛ እኮ ቀጥሬ ያለው ግን እንዲያቀብሉኝ ነው እንጂ ራሴን የምለጥፋት የነበረው ማስታወቂያ በጣም ብዙ ድርጅቶች ሰርቻለሁ። እኔ የተጨበጨበልኝ ጎበዝ ነበርኩ ምክንያቱም ራሴን የምሰራ ራሴ ሰቅዬ ራሴን ትንብዬ ምናምን ነውና የወንድም የሚባለው ምናምን ሁሉንም ሰራለሁ። አሁን ኤሌክትሪክ ባለቤቴም ብሎኛል መጀመሪያ ቤታችንን ተከራይተን አንድ አምፖል ነው ያላት። እኔ በጣም የብርሃን አድናቂ ነኝ በጣም ነው የምፈልገው ላይትና በጣም ብዙ አምፖል ሰቃቅዬ ምናምን አተጠበቅኩት ማለት ነው። እና በጣም ደነገጠ ማን ሰራልሻል ይሄን ያልኩት ምክንያቱም እሱ ሴት ይሰራል የሚል የለውም እሱ ውስጥና ምንም ነገር ሰራለሁ ምንም ነገር ነው የምሰራው ደግሞ ይቻላል መስራ ምንም ቀላል ቆፍራለሁ ድር ማርገሉ ምናልባት እንግዲህ እንደ ሴት የሚያደርገው ጥፍሩን ምናምን እንደዛ ብዙ ጎበዝ ላልሆን ይችላል። ሞር ኢምፕረስ የሚያደርገኝ ያኛው ነው ማርጄን እንጂ ይሄንንም ከፈለኩ አደርጋለሁ። Thank you በመጨረሻ ሰክሰስ እንድታይዋለች ሰክሰስ ላንች ምንድነው? ዛሬን አሁንን በደስታ መኖር ነው። ስለዚህ ያ ደግሞ አንድ ሰው ሰክሰስፉል ነው ወይም እኔ አሁን በጣም ስኬታማ ነኝ ብዬ ነው ያደኩት እስካሁን ድረስ። ያ ደግሞ ምንድነው የሚያደርገኝ በራሴ ከራሴ ጋር ወርቼ የምፈልገውን ማወቄ በቃ ትልቁ ሰክሰስ እሱ ነው። ሰው የሚፈልገውን ካወቀ መድረሻው እንደ ተከልከው አይነት ነው እንደ ፍሩቱ አይነት ነው። ለምሳሌ ሁሉም ገበሬ ይዘራል ቲማቲም ይዘራል ሽንኩርት ይዘራል ቃሪያ ይዘራል ባምቡ ይዘራል ወይን ይዘራል አቮካዶ ይዘራል ሁሉም ኤጅ አላቸው። በሶስት ወር የሚደርሱ አሉ በ10 አመት የሚደርስ አለ በ20 አመት የሚደርስ አለ በ100 አመት የሚደርስ አለ። ወይራ የተከለ ሰው በ100 አመት ነው የሚያገኝ ወይራ 100 አመት ይፈጃል። ባምቡ ደግሞ እንደ ባምቡ አይነቱ 5 አመት ይፈጃል። ስለዚህ ተከል ዋናው የምትዘራውን ካወቅ የሚበቅልበት ታይም የራሱ ታይም አለ የራሱ ጊዜ አለውና ያችን ትግስት ኖሮ እንድትጠብቅ ደግሞ ያደርጋል። ራሱ ዘሩ ራሱ እንደዛ ነው አብሮ ይመጣል ትግስቱም ምንም ይመጣል። ስለዚህ ስኬታማ ማለት መጀመሪያ የሚያየውን ነገር በግልጽ ማየት የቻለ ሰው ብቻ ነው። ብዙ ሰው ስለማያይ ሰው ባየለት ነው የሚሄደው። ለዚህ ነው ይሄድና ተላትሞ ይመለሳል ግድግዳ ነው የሚመስለው ከዛ በኋላ አልሆን ሲለው። ያንተ ከሆነ ግን ግድግዳ የለውም ሲጀምር ማለት አንድ ልጅ ጠይቀኝ እኔ እኮ አመሪ አንድ ነገር ላማክርሽ ነበረ በቃ የሆነ እንትን በቃ ህልሜ እንደዚህ ነው ምናምን ለምን አትሞክርም ለምን አትሄድም እኔ እኮ እየሄድኩ ነው ግን ስሄድ በቃ ብዙ በሮች ነው የሚዘጉብኝ አለ። እኔ እኮ ስሄድ ሲጀምር በር የለም እኮ አልኩት አለ። እና ገረመኝ እሱ ነው መልሶ ሲነግረኝ ነው ገረመኝ። እኔ አሁን በር የለኝም ምንም በር ምናምን ግድግዳ ምንም በቃ መሄድ ነው በቃ ያቺ የሲሊንጓ ኮንሰፕት ናት። ስለዚህ አሁን እንደዚህ እንደ ሰማይ ሆኖ የሚታይ ስለዚህ እስከፈለከው ድረስ የመሄድ መብት አለ እስካየህ ድረስ። ስለዚህ ሰው ምን እንደሚፈልግ ካወቀ ወዴት እንደሚሄድ ከገባው በጣም ሰክሰስፉል ነው ብዬ ነው ማለት። ቴንክ ዩ በጣም እኔ በጣም አመሰግናለሁ ከኛ ጋር እንመሰለ
ሀሳቦች ሼር ስላደረክሽን በጣም እናመሰግናለን። እና ስካውን ስትከታተሉን የነበረው ቾይስ ፖድካስት ነው። ዛሬ ብዙ ነገሮችን ሼር አርጋናለች አመረ። በጣም እናመሰግናለን። ሰው በኔክስት ዊክ ላይ ደግሞ በአዲስ ኤፒሶድ በሌላ እንግዳ ደግሞ እንገናኛለን። መልካም ጊዜ፣ መልካም ሳምንት። ቻው። መልካም ሳምንት። ቻው። አብራችሁን ስለነበራችሁ እናመሰግናለን። ሰብስክራይብ፣ ላይክ እና ሼር ማድረጉን አይዘንጉ። በቀጣይ ኤፒሶድ ይጠብቁን።